ለስኬታማነት ለውጤታማነት ትልቁ አንዱ ቁልፉ ጥሪን ማወቅ ጥሪ አንድ ዋና ጥሪ አለ እግዚአብሔር ዓለም ሳይፈጠር አስቀድሞ እኛን የፈጠረበት እና መጨረሻ ላይ ነገሮች ሁሉ የሚቋጩበት የሚደመደሙበት ጥሪ አለ አንዳንድ ጊዜ ሰዎች የሚጠይቁት ጥያቄ አለ ለምንም ነገር የተጠራሁ አይመስለኝም ጥሪ ያለኝ አይመስለኝም ምን ላድርግ ይላል ያ ጥሪ የለንም ማለት ሳይሆን ጥሪው አልተገለጸልንም አልበራልንም አልታየንም ማለት ነው እንጂ ጥሪ የሌለው ሰው ሃሌሉያ ሃሌሉያ ለዚህ ትንቢታዊ ቀን ስንት ሰው ተዘጋጅቶ መጥቷል ከእግዚአብሔር ለመስማት በእግዚአብሔር ቃል ለመውጣት ሃሌሉያ ሃሌሉያ ደስተኞች ናችሁ በእግዚአብሔር ህልውና በመሆናችሁ ድምፁን ልትሰሙ በመታደላችሁ ደስተኞች ከሆናችሁ ከዚህ በላይ ምስጋና ይገባዋል ሃሌሉያ እግዚአብሔር አምላክ ዛሬ ማለዳ እንዲህ ተናግሮናል ይህ የሰኔ ወር የብርሃንና የልዩ ምሪት ወራችሁ ነው ብሎናል እንኳ ደስ አላችሁ የብርሃንና የልዩ ምሪት ወራችን ነው ሃሌሉያ የተለየ ምሪትና አቅጣጫ የምናገኝበት ወር ነው እግዚአብሔር በሕይወታችን ልዩ ምሪትን ልዩ አቅጣጫን የሚሰጠን ወር ነው በመንፈስ ቅዱስ አማካኝነት እመራችኋለሁ ብሎናል ሃሌሉያ መገለጥን የምንለማመድበት የቃሉ ብርሃን ወደ ሕይወታችን የሚመጣበት የእግዚአብሔር ፈቃድ የሚገለጥበት እግዚአብሔር ጥበቡንና ማስተዋሉን በሕይወታችን የሚለቅበት የጥበብና የመመራት ጊዜ ነው ሃሌሉያ የእግዚአብሔር ብርሃን በልዩ መልኩ ወደ ሕይወታችሁ ይመጣል እግዚአብሔር ዛሬ እንደዚህ ተናገረን ብዙዎችን በብርሃኔ ነፃ አወጣቸዋለሁ ብሎናል በብዙ አጥር ውስጥ ያሉ ገደብ ውስጥ ያሉ በእግዚአብሔር ብርሃን ነፃ የሚወጡበት ጊዜ ነው የተያዘብን ነገር በእግዚአብሔር ብርሃን ነፃ የሚወጣበት ጊዜ ነው የተያዘ ጥሪ የተያዘ ህይወት የተያዘ በረከት እግዚአብሔር በሚለቀው ብርሃን በዚህ ወር ነፃ ይወጣሉ ከጨለማ ስራት ብዙዎች ነፃ ይወጣሉ ምናልባት እንደምንትፈልገውት ያልሆነ እግዚአብሔር ከተናገራችሁ ጋር አብሮ ያልሄደ ነገር እግዚአብሔር ብርሃኔን እልካለሁ ብሏል በሁሉም ነገራችሁ ላይ የእግዚአብሔር ብርሃን የሚወጣበት ጊዜ ነው እግዚአብሔር ብርሃን ይሁን ብሏል ለትዳራችን እግዚአብሔር ብርሃን ይሁን ብሏል ለአገልግሎታችን እግዚአብሔር ብርሃን ይሁን ብሏል ለሕይወታችን እግዚአብሔር ብርሃን ይሁን ብሏል ለሥራችን እግዚአብሔር ብርሃን ይሁን ብሏል ለልጆቻችን እግዚአብሔር ብርሃን ይሁን ብሏል ዛሬ ብርሃን ይሁን በጌታ በኢየሱስ እግዚአብሔር ብርሃን ይሁን አለ ሆነ ይላል የእግዚአብሔር ቃል በህይወታችን ሆኖ የምናይበት ጊዜ ታውጆልናል ሃሌሉያ እንኳን ደስ አላችሁ የብርሃን ጊዜ ነው ሃሌሉያ ጨለማ አይገዛም ሞት አይገዛም እስራት አይገዛም ውድቀት አይገዛም ሃሌሉያ የእግዚአብሔር ቃል በዘ ፍጥረት ላይ እግዚአብሔር ሁለት ታላላቅ ብርሃናትን አደረገ ትልቁ ብርሃን በቀን እንዲሰለጥን ትንሹም ብርሃን በሌሊት እንዲሰለጥን ይላል ጌታ ስሙ ይባረክ ትልቁ ብርሃን የብርሃን ምንጭ ነው ትንሹ ደግሞ ተቀባይ ነው እግዚአብሔር ስሙ ይባረግ በዚህ ወር ብርሃን በህይወታችን ይሰለጥናል ጨለማ መሰልጠኗ አቁሟል በጌታ በኢየሱስ ስም ውድቀት አይሰለጥንም በጌታ በኢየሱስ ኪሳራ አይሰለጥንም በጌታ በኢየሱስ ግራ መጋባት አይሰለጥንም በጌታ በኢየሱስ ስም ምክንያቱም እግዚአብሔር ብርሃን ይሁን ብሏል ጎናችሁ ያለውን ሰው እግዚአብሔር በሕይወት ብርሃን ይሁን ብሏል በሉት ጨለማ ከዚህ በኋላ አይሰለጥንም ብርሃን በትዳርህ ይሰለጥናል በስራህ ይሰለጥናል በአገልግሎት ይሰለጥናል የብርሃኑ ፍሬ ደግሞ ጽድቅና እውነት ነው ጌታ ስሙ ይባረክ ሃሌሉያ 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 እግዚአብሔር ህዝቡን በብርሃንና በእውነት ይመራል በእግዚአብሔር ብርሃንና እውነት ወደ እግዚአብሔር ተራራ እንወጣለን እግዚአብሔር ወደ ያዘልን ከፍታ እንደርሳለን ከዚህ በኋላ ጨለማ አይሆንም እግዚአብሔር ሰኔ ብቻ ማለቱ አይደለም ግን አወጀ እግዚአብሔር ከዚህ በኋላ ጨለማ አይሆንም ክብር ለሱም ይሁን በዙሪያችን ያለ ጨለማ በቤታችን አይጨልምም በዙሪያችን ያለ ጨለማ በሕይወታችን አይጨለመም ሃሌሉያ ወደ ብርሃን መውጣት ሆኗል የእግዚአብሔር ብርሃን ጨለማን ሁሉ ሰብሮ አሸንፎ ወደ ቤታችን መጥተዋል ሃሌሉያ ዌልካም ትሉታላቸው የእግዚአብሔርን ብርሃን ስሙ ለዘላለም ይባረ ፋዘር እናመሰግንሃለን እናመሰግንሃለን ከብርሃነ ብርሃንን ስለምናይበት ስለዚህ ድንቅ ወር ስም እናመሰግናል ክብር ለጌታ ይሁን እግዚአብሔር ይህን ወር የብርሃን እና የልዩ ምሪት ወራችሁ ነው ብሎናል ብዙዎቻችን እስከ ዛሬ ወዳላስተዋል ነው ወዳላየነው ነው እግዚአብሔር ግን ወዳያዘልን ነገር መግባት ይሆንልናል ከዚህ ውስጥ አንዱና ትልቁ ነገር ሰሞኑን እያየን ያለ ነው ጥሪ የሚባል ነው ባለፈው ሳምንት ባየነው ክፍል ወደ ጥሪ እንዴት ደርሳለሁ የሚል አንድ ሰው ጥሪውን ለማግኘት ምን ያስፈልገዋል ጥሪውን ለማወቅ የሚሉ ስድስት ያህል ነጥቦችን ለማየት ሞክረናል ምናልባት ያነበራችሁ ወይም ያልሰማችሁ ካላችሁ ዩቲዩብ ላይ ታገኙታላችሁ በጣም አስፈላጊ ነው ጥሪያችን ለሁሉ ነገራችን አስፈላጊ ነው እግዚአብሔር በጠራን እግዚአብሔር ባዘጋጀልን ነገር መመላለስ ስንጀምር የሚሆኑትን ነገሮች በሰፊው ለማየት ሞክረናል እግዚአብሔር ብቻ ሳይሆን ፍጥረት ሁሉ ከኛ ጋር ይሆናል ምክንያቱም እግዚአብሔር ፍጥረትን ታሪክን ራሱ ለአንድ ግብና ዓላማ እያንቀሳቀሰ ስለሆነ አንድ ሰው ደግሞ እግዚአብሔር እየሰራው ካለው ነገር ጋር መግጠም ሲጀምር የእሱ ስራ ብቻ አይሆንም ህይወቱ የጋራ ይሆናል ስለዚህ ለአቅርቦት ለጥበቃ ለምሪት ለደስታ ለሰላም ለእርካታ ለስኬታ ማነት ለውጤታ ማነት ትልቁ አንዱ ቁልፉ ጥሪን ማወቅ ነው በዛ ምክንያት ሰፋ አድርገን እያየን ነው እንቀጥላለን ይሄን ትምህርት እየሰሙ እየተከታተሉ ያሉ ሰዎች አሉ ዛሬ የምናየው የጥሪ አይነቶችን ነው እየተከታተሉ ካሉ ሰዎች መሀል የተወሰኑት አንዳንድ ጥያቄዎችን ጠይቀዋል አንዱ የጥሪ አይነቶች ስንት ናቸው የሚል ነው እና ርዕሴም የዛሬው የጥሪ አይነቶችን ነው እናያለን ጥሪ አንድ ዋና ጥሪ አለ እግዚአብሔር አለም ሳይፈጠር አስቀድሞ እኛን የፈጠረበት እና መጨረሻ ላይ ነገሮች ሁሉ የሚቋጩበትና የሚደመደሙበት ጥሪ አለ ከዛ ውጭ ግን ብዙ አይነት ጥሪዎች አሉ ጥቂቶችን እንመለከታለን እና ሌላም አንድ ጥያቄ እንመልሳለን ለምንም ነገር የተጠራሁ እንደሆንኩ አይሰማኝም ጥሪ ያለኝ አይመስለኝም ምን ላድርግ ለሚሉ ሰዎችም ደግሞ የእግዚአብሔር ቃል ምላሽ ስላለው ጥሪ በሚነሳ ጊዜ በአእምሯችን ውስጥ ብዙ ውዝግብ ይነሳል እነዛን ውዝግቦች በዚህ ትምህርት ውስጥ እየመለስ እንሄዳለን እግዚአብሔር ይህን ወር የብርሃንና የታላቅ ምሪት ወይም የልዩ ምሪት ጊዜያችሁ ነው ብሎናል ብዙዎቻችሁ እግዚአብሔር ወደ ያዘላችሁ እርሻ እግዚአብሔር ወደ ያዘላችሁ ትልም መስመር ውስጥ ህይወታችሁ ይገባል ጌታ ስሙ ይባረግ ሀሌሉያ አንዳንድ ጊዜ ሰዎች ለምን እዚህ ምድር እንዳሉ ትርጉም ካላገኙ በጣም የሚፈጠረው ነገር አስቸጋሪ ነው ፓሽኔት መሆን ያቅተናል በሙሉ ኃይላችን በሙሉ ጉልበታችን በሙሉ ነገራችን የምንሰራውን የመስራት ጉልበትና አቅም እናጣለን ባለፈው ተናግሬው ነበር ልድገመው ሰዎች በተፈጥሯችን ሪዋርድ እንፈልጋለን ለምን እኛ ባለቤት ስላልሆንን ባለቤት የሆነ ሰው ሪዋርድ አይፈልግም እኛ ግን የህይወታችንም ባለቤት አይደለንም የምናገኘውም ነገር ሁሉ ባለቤት አይደለንም እና ሁልጊዜ ዋጋ ፈላጊዎች ነን እና በክርስቲያኖች መካከል ዝለት ድካም አለመነሳሳት ይታያል በብዙ ነገር ማለት ከቤታቸው ጀምሮ ከስራቸው ይቀጥላል በብዙ ነገር ጭክን ያለ አለማውያን ገንዘብ ለማግኘት የሚጋደሉትን ያህል ክርስቲያኖች አይጋደሉም አለማውያን ለምሳሌ አትሌት ቢሆኑ ወይ የሆነ ነገር ቢሆኑ ለማሸነፍ የሚተጉትን ያህል ክርስቲያኖች ሲሆኑ አታያቸውም እኔ ስመለከት አንዱ ነገር ምንድን ነው ክርስትና መሀል ላይ ያስቀመጠን ይመስለኛል አንደኛ አለምን አንፈልግም በዛ ውስጥ የገባን ነገር አለ ጊዜያዊ ህይወት ውስጥ ነው ያለ ነው ጊዜያዊ ጊዜያዊ ነገር ነው ያለ ነው ወደ ክርስቶስ ስንመጣ ከፊታችን የሚጠፋ ከአእምሯችን የሚጠፋ ፍላጎትና መሻት አለ ያ ማይካድ ነገር ነው በትክክል ክርስቶስ ከተገናኘን ከኛ የሚጠፋ ነገር አለ ያ ሲጠፋ ግን ሌላ ደግሞ አዲስ ነገር በውስጣችን መፈጠር ነበረበት አዲስ አላማ አዲስ አቅጣጫ አዲስ የሚያተጋን የሚያበረታን ነገር ካልመጣ ያኛውን ስንጥለው አብሮ ሁሉ ነገር ይወድቃል ሁሉም ዋጋ በፊቱ ሲኖር ነው የሚተጋው ለምሳሌ ክብርና ዝና በጣም የሚፈልግ ሰው በጣም ይታገላል አንደኛ ለመውጣት በሚሰራው ነገር ስም ያመጣለት ከሆነ ገንዘብ በጣም የሚወድ ሰው ያን የሚወደውን ገንዘብ ለማግኘት ለእሱ ሽልማቱ ገንዘብ ነው ይተጋል በጣም ሁሉም የሚፈልገው ነገር ነው የሚያተጋው ክርስቲያን ቀዝቃዛ የሚሆነው የሚተወው ነገር አለ እዚህ ሲመጣ ደግሞ የሚፈልገው ነገር አይደለም የሚነገረው ጳውሎስ ወደፊት እዘረጋለሁ ያለው የተያዘልኝን እይዛለሁ ብዬ ያለው ያወቀው ነገር አለ የሚያጓጓው ነገር አለ የሚቀሰቅሰው ነገር አለ እንዳይቀመጥ የሚያደረገው ነገር አለ የገባው ጥሪ ስላለ ማለት ነው እና መሀል ሰፋሪ ከመሆን የምንወጣው ብርሃን ሲመጣልን ነው ብርሃን ሲመጣልን ነው አለዛ መሀል ሰፋሪ ከአለምም አይደለንም ከክርስትናውም ደግሞ ለአንድ አላማና ግብ የምንጋደል አንሆንም ጳውሎስ ህይወቱ ተጋድሎ ነው እጋደላለሁ ነው የሚለው እና ልክ ነው እሺ ለገንዘብ አንጋደል ለዓለማዊ ፍላጎት ለዝና ለስም አንጋደል ግን እንደዛ አልሆነምና መተን እንቀመጥ ወይ እንፍዘዝ ወይ እንደንዝዝ ወይ እንደዛ ሲሆን ደግሞ ህይወት ታካች ይሆናል ህይወት እንደዛ ስላልተሰራ ስለዚህ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን በሽልማትና በዋጋ አነሳስቷቸዋል እናንተ ጥሬን የተቀበላችሁ ለፈቃዴ እሺ ብላችሁ የመጣችሁ ስለ እኔ ሀብትን ቤትን ንብረትን የተዋችሁ ይሄን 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 ታገኛላችሁ ብሏቸዋል አይ ምንም አታገኙ በቃ ከወደዳችሁኝ ተከተሉኝ አላለም ይምን የሚወዱትንም ራሱ ወዳጆቼ ከሆናችሁ ብሎ ዋጋ ለወዳጅነቱ ሰጥቷቸዋል እኛ ለእግዚአብሔር እግዚአብሔር እኛ ላይ እዳ የሚኖርበት አምላክ ሆኖ ሳይሆን እኛን ለማነሳሳት ነው ስለዚህ ህይወታችን መነሳሳት አለበት ማየት አለብን ማለት ነው አለምን ከጠላን ክብርን ከጠላን ዝናን ከጠላን ስምን ከጠላን አዲሱን ነገር መውደድና መፈለግ አለብን እንደምታስታውሱት ራይ መጽሐፍ ምዕራፍ ሁለት እና ሶስት ድል ለነሳው ድል ለነሳው እሰጣው አለው አደርግለት ብዙ ድል ለሚነሱ ሰዎች ለሚያሸንፉ ሰዎች ጌታ አሸንፉ ብቻ አይደለም ያለው ስታሸንፉ ማደርግላችሁ ነገር አለ ብሏል ስለዚህ እነዚህ የሚደረጉልን ነገሮች ካላየን ካላየንና እግዚአብሔር ደግሞ ያን እንድናደርግ ሲጣራን ካልሰማን የክርስትና ህይወታችን ቦሪንግ ይሆናል በጣም ማለት ተመሳሳይ ነገር ለብዙ አመታት ማድረግ ነው የሚሆነው ከዛ የሚያወጣን እንዳልኩት የልቦና አይነቻችን በርተው እግዚአብሔር ለጠራቸው እና ራሳቸውን አሳልፈው ለሰጡት ያዘጋጀው ዋጋ እግዚአብሔር ለሚፈልጉት ዋጋ እንደሚሰጥ ሊያምን ይገባል ይላል እግዚአብሔር ሪዋርደር ነው ዋጋ ይሰጣል ለድካማችን ለጥረታችን ለእምነታችን ለጽናታችን ለእውነተኛነታችን ለቅንነታችን እግዚአብሔር አምላክ በኔ ጸጋ ነው ችግር የለም ብሎ አይተወንም ለዚህ ሁሉ በጸጋው እንኳን ብንሆንም በኃይሉ እንኳን ብናደርግም እግዚአብሔር አምላክ ግን እሺ ስለ ማለታችን ስለ መታዘዛችን ፈቃደኛ ስለ መሆናችን ራሳችንም ለገለጠልን ነገር ስለ መስጠታችን ሽልማትና ዋጋ አዘጋጅቶልናል ክብር ለጌታ ይሁን እና የእግዚአብሔር ቃል በራይ መጽሐፍ ምራፍ ሀያ ላይ ሙታን ከተነሱ በኋላ በመጽሐፍ ተጽፎ እንደተገኘ እንደ ስራቸው ተሰጣቸው ይላል ስለዚህ አንድ ቀን በነጩ ዙፋን ወንበር ፊት ስንቆም ሁላችንም እንደ ስራችን ይሰጠናል ለምን ቢባል ኤፌሶ ምራፍ ሁለት ቁጥር አስር ላይ አለም ሳይፈጠር አስቀድሞ እግዚአብሔር ያዘጋጀው መልካም ስራ አለ በክርስቶስ ኢየሱስ እንደገና የተፈጠር ነው ያን መልካም ስራ ለመስራት ነው ስለዚህ በነጭ ዙፋን ፊት በምንቆም ጊዜ ያን የተሰጠንን መልካም ስራ መስራታችንና አለመስራታችን ግንዛቤ ውስጥ ወይም ቁጥር ውስጥ ሚዛን ውስጥ ይቀመጣል እና በመጽሐፍ ተጽፎ እንደተገኘ ስራችን ሁሉ ይጻፋል ማለት ነው እንደ ስራችን መጠን ይከፈለናል ክብር ለጌታ ለምንድን ነው የሚከፈለን ለክብራችን ነው በዛ ሰዓት የሚከፈለን ነገር እኛ የሚያከብር ለክብራችን በአዲሱ አለም የምንከብርበት በአዲሱ አለም ስፍራ የምናገኝበት በአዲሱ ዓለም ከፍ የምንልበት ነው ያን ችግሩ ሰው ክብር ይፈልጋል ማይፈልግ የለም በነገራችን ላይ ምክንያቱም ሰው በእግዚአብሔር መልክና ምሳሌ ነው የተፈጠረ በሁሉ ሰው ውስጥ ክብር ፍለጋ አለ ሃይማኖት የሚባለው ነገር ሲመጣ እኔ ክብር አልፈልግም እንላለን ለምንድን ነው ክብር ማንፈልገው እኔ ክብር እፈልጋለሁ የምንፈልገውን ክብር ማወቅ ነው ያለብን ክብር የት ነው የምንፈልገው ከማን ነው የምንፈልገው ምን አይነት ክብር ነው የምንፈልገው ስም እፈልጋለሁ የተሰወረ ስም እሰጠዋለሁ ይላል እኔ ስም እፈልጋለሁ ግን ምን አይነት ስም ነው የምንፈልገው ማን የሚያወጣልንን ስም ነው የምንፈልገው አንፈልጋቸው የምንላቸው ነገሮች ናቸው ሽባ የሚያደርጉን ማስተካከል ነው የሚገባ ፍላጎት ተፈጥሯዊ ነው እግዚአብሔር ለዛ ስለፈጠረን እግዚአብሔር ለክብር ፈጥሮናል ለገዥነት ፈጥሮናል ለወዳጅነት ፈጥሮናል ስለዚህ በውስጣችን ትልቅ ፍላጎት አለ ወይ በተሳሳት አቅጣጫ እንዲሄድ እንዲፈስ እናደረገዋለን ገደል ይዞን ይገባል ወይ እናፍነዋለን ትርጉም እናጣለን ህይወታችን ያልሆን ነውን ማለት ነው ያልሆን ነውን እና ጥቂት ሰዎች ብቻ አልፎ አልፎ ከዛም ከዚህም ይታያሉ እንደዛ ሲንቀሳቀሱ ለነሱ ነገሩን ትተ ነው የእኛን ህይወት ግን ዝም ብሎ አይነት አድርገን እናየዋለን ግን እንደዛ አይደለም እንደዛ አይደለም ስለዚህ ሪዳይሬክት ማድረግ ነው የሚያስፈልገው በአእምሮ መታደስ ተለውጠን እግዚአብሔር በውስጣችን ያስቀምጠውን ስልጣን መፈለግ ሀይል መፈለግ ክብር መፈለግ ዝና መፈለግ ሀብት መፈለግ እግዚአብሔር እንደፈለገልን አይነት እንዲሆን ማድረግ ያስፈልገናል መፈለጉ አይደለም ችግሩ የምንፈልገው ከየት ነው ምንድን ነው ለምንድን ነው የሚሉትን ማስተካከል ነው ስለዚህ ወደ ሃይማኖት ሲመጣ አባቴ የመከረኝ ምክር እውነቱን ሆኖ አግኝቸዋለሁ ሃይማኖት ያሰንፋል አለኝ ሃይማኖት መሀይም ያረጋል አለኝ እና ሃይማኖት እንድትከተል ኢየሱስ የሚባል ተከተልክ ብሎ ተቃውሞ ያቅም ሃይማኖትን ነው የተቃወመው በአጠቃላይ አባቴ ና እያደኩኝ ስመጣ ግን እውነቱን ነው ብዙዎች በሃይማኖት ምክንያት ሰንፈዋል ማለት ሞቲቬሽን ያጣሉ መነሳሳት ያጣሉ ለምን ከፊታቸው ያው ተወሰደ ገንዘብ ለመኖር ብቻ ነው የሚያስፈልጋቸው ስልጣን አይፈልጉም ያው ከፈለጉ ደግሞ በተሳሳተ ነው የሚፈልጉት በተሳሳተ ስልጣን በተሳሳተ ገንዘብ በተሳሳተ ከተፈለገ አደገኛ ነው አደገኛ ነው ስም ዝና ከተፈለገ አደገኛ ነው ግን እግዚአብሔር የሚፈልገውን መፈለግ ያስፈልጋል አብርሃምን ሲጠራው እሺ ቢል የሚያገኘውን ዋጋ ነግሮታል በእኔ ዘንድ ዋጋ ታላቅ ነው ብሎታል ዋጋ አለው እሺ ለማለቱ ሁለተኛ ነገር ደግሞ ዋጋ ታላቅ ነው ብቻ አይደለም ስምህን ገናን አድርገዋለሁ ብሎታል ባለዝና ባለስም አድርጎታል ስለዚህ ከእግዚአብሔር የሚመጣ ነገር ሁሉ ኃጢአት አይደለም ጌታ ስሙ ይባረክ ከእግዚአብሔር የምናገኝበት መንገድ ደግሞ ጽድቅ ስለሆነ እውነት ስለሆነ በጉልበት መውሰድ የሚችል ሰው የለም በምንም መልኩ ስምን ዝናን ክብርን ከፍታን ከእግዚአብሔር በጉልበት መውሰድ የሚችል የለ እግዚአብሔር ያን እንድናገኝ ሰው መንገድ አለ ያን ስትፈልጉ ምትሆኑት አለ እግዚአብሔር የፈለገው አይነት ሰው መሆን ግድ ይላል ማለት በሌላ በኩል ግድ መሆን ማለት ህይወትንም ግድ ያደርጋታል ለምሳሌ አንድ ሰው ከእግዚአብሔር ክብርን በእግዚአብሔር መክበርን በእግዚአብሔር መሰልጠንን በእግዚአብሔር ስም ማግኘትን በእግዚአብሔር ስፍራ ማግኘትን እየፈለገ ኃጢአት ምን ያህል ከዛ እንደሚከለክለው ያውቃል ምን ያህል እንደሚያጎለው ያውቃል ምክንያቱም ከእግዚአብሔር ለማግኘት የምትሄዱበት መንገድ ግድ ስለሆነ እግዚአብሔር ኤኒሃው አይሰጥም ስለዚህ ህይወቱ መሰራት ላይ ይሰራል ስለሚፈልገው ከእግዚአብሔር ዘንድ ስለሚፈልገው ክብር ማለት ነው ከእግዚአብሔር ዘንድ ስለሚፈልገው በጎነትና ቸርነት ይህ ሰው መንገዱን ያስተካክላል ነገር ግን እሱ ኦኬ እንደዚህ አይነት ላይፍ ብኖር እኔ ፓስተር አይደለሁም ነቢይ አይደለሁም ሐዋር አይደለሁም አይጠበቅብኝም ተነስቶ መጸል አይጠበቅብኝም እግዚአብሔርን ቃል ማጥናት አይጠበቅብኝም ማለት ደረጃ ይወስንለታል ለራሱ ህይወት ማለት ነው ለአገልጋይ የተገባ ለፓስተር የተገባ ለነቢይ የተገባ ለእኔ ለምእመኑ ደግሞ የተገባ ብሎ ይወስንለትና ለጥሪ አለመነሳሳት ለፍሬያማነት ለውጤታማነት አለመነሳሳት ብቻ አይደለም የሚጎዳው ያን ሰው ህይወቱ ራሱ ልክ እንደዛው ደካማ ይሆናል መዋሸት ለእሱ የተፈቀደ አላግባብ መኖር ለእሱ የተፈቀደ አድርጎ ይስለዋል። ስለዚህ ግብ መምታቱ አለመምታቱ ብቻ አይደለም ጉዳቱ የግል ህይወቱም እንደዚ የተጎዳ ነው የሚሆነው የክብር ሰው ሁልጊዜ መክበርን ያስባል ይላል እግዚአብሔር ቃል ኢሳያስ ላይ ኖብል ማን ኖብል ማን ሁልጊዜ ክቡር ነገርን ያስባል የሚገርማችሁ ነገር ከኔ እኔ በኦብዘርቬሽን የተረዳሁት ነገር በኦብዘርቬሽን ባለፈው ለብሩክ እያካፈልኩት ነበር ዘፋኝ ሁነው እንኳን የታወቁ ሰዎች ሯጭም ሆነው የታወቁ ሰዎች ወይም ጥሩ ሌላ አለማዊ የምንለውን የታወቁ ሰዎች ሲያወሩ አዳምጧቸው ዘፈን ተራ ነገር ነው አደለኛ አይደለም ሰዎቹ ግን የሚያወሩት ነገር ተራ አይደለም ያ ህይወት የሚያደርሳቸው ከፍታ አለ ያስተሳሰብ ዝም ብለው ከሰፈር ላይ ናይት ክለብ ላይ ሲዘፍኑ ጀምረው ወደ ታዋቂነት ማማ ሲደርሱ ብዙዎቹ አስተሳሰባቸው እኛ እንደምናስበው ዝቅ ያለ አይደለም እንደዛ አይደለም ራሳቸው የሚጠብቁበት መጠበቅ አንድ የእግዚአብሔር ሰው ራሱን በሚጠብቅበት ደረጃ የሚጠብቁ ታዋቂ ሰዎች አሉ ጤንነታቸውን ንጽህናቸውን ኤቭሪቲንግ ማለት ነው ያ ያ ሌቭል ኦፍ ላይፍ ያ ስታተስ ከነሱ የሚጠብቀው የከበረ ሀሳብ አለ የከበረ ማንነት አለ ክርስቲያን እንኳን ሳይሆኑ ማለት ነው እነዚህ ሰዎች ግን እንደዚህ አይነቱ ፓሽን ባይኖራቸው ፍላጎቱ ባይኖራቸው ለማንኛውም ርካሽ የሆነ አስተሳሰብ ና አኗኗር የተዘጋጁ ይሆናሉ ስለዚህ አንድ ሰው ለከበረ ነገር በነገራችን ላይ ስዋፕ ማድረግ ነው አንዱ መጽሐፍ ቅዱስ ላይ የተቀመጠው አንድ ሰው ባለፈው አስቀምጠናል ምንድን ነው ሮሚ ምዕራፍ 6 ቁጥር 13 ላይ የሚናገረው ሰውነታችሁን ብልቶቻችሁን ለኃጢአት ለኃጢአት ባርነት ታቀርቡ እንደነበር አሁን ደግሞ እግዚአብሔርን ታገለግሉ ዘንድ ለጽድቅ መሳሪያ ያድርጋችሁ ምን በሏቸው ይላል አቅርቧቸው ይላል ስለዚህ ለአንድ ነገር መስዋዕት ሆኖ ያልቀረበ አይድል የሆነ ለሌላ ነገር መቅረቡ አይቀርም ለቀልድ ለዋዛ ፈዛዛ ለማይረባ አስተሳሰብ ለማይረባ ከንቱ ለሆነ ለመንደር ወሬ ቅርብ ይሆናል ቅርብ ይሆናል ትልቅ ግብ የሌለው ህይወት ማለት ነው ትልቅ መዳረሻ ለራሱ ያላስቀመጠ ህይወት ተራ የሆነ ወሬ ላይ ታገኙታላችሁ ተራ የሆነ አስተሳሰብ ላይ ታገኙታላችሁ ጥሪ በጣም ወሳኝ ነገር ነው የሆነ ቦታ ራሳችን የመመደብ ስልጣን የለንም እንጠየቃለን ጎናቸው ያለውን ሰው ትጠየቃለህ በሉት ራስን ራስ መመደብ አትችልም ምድብህን ፈልገ ማግኘት አለብበት ብዙ ሰዎች ባለመብት አድርገው ራሳቸውን በቃ እንዲመኖር መብቴ ነው ይላሉ እና መመደብ መብት የላችሁ የህይወታችሁ ባለቤት አለ ስለዚህ ባለቤታችሁ የህይወታችሁ ባለቤት የመደባችሁ ነጣዬ ገመዴ በአማረ ስፍራ ምናለችልኝ ስላገኛት ነው እና አይቶ አይቶ ሲ ልክ እርሻ ተከፋፍሎ የተሰጠ እርሻ ቢሆን ብላችሁ ታስቡና የእሱ እርሻ ፍሬያማ ብትሆን ማታስቸግር ብትሆን ድንጋይ የሌለባት እሾሃማ ያልሆነች ብትሆን እንደ ማለት ነው የጥንት ዘመን ስለሆነ ገመዴ በማረ ስፍራ በገመድ ከፈለኝ ነው የሚለው ምክንያቱም እግዚአብሔር የእስራኤልን አስራ ሁለትን ነገዶች እጣቸውን ከዛ ደግሞ እያንዳንዱን ሰው እጣውን ሰጥቶታል ይሄ ፕሪዲክቲቭ ነው ገላጭ ነው ለእያንዳንዳችን እግዚአብሔር የያዘውን ነገር ገላጭ ነው እየሰማች ነው ስለዚህ ሄደው በየስፍራቸው በየስፍራቸው ተቀመጡ ዳዊት ምን አለ ገመዴ በአማረ ስፍራ ምን አለችልኝ አለ ወደቀችልኝ አለ ማለት እሱ ሰውን መንገድ አይደለም ይኖረው እንደ ዳዊት ለመሆን መጣር አያስፈልገንም እግዚአብሔር ሆኖ ያለንን ማግኘት ነው የሚያስፈልገን አሜን ነው ዳዊት ስላገኘው ነው ገመዴ ማለት ከሱ ውጭናት ማለት ነው በአማረ ስፍራ ከዛ ርስቴ በአምላኬ የተዋበችልኝ አለ ማለት ነው ጥሪያችን ማለት እሱን ማግኘት በጣም አስፈላጊ ነው ከዛ ቀጥሎ የምናወራውን ነገር እናያለን ያለን እንደዛ ሲሆን መልካም ነው ጌታ ስሙ ይባረክ ግን ጥሪ ስንል ጥሪ ብዙ ነው አንድ ዋና ጥሪ አለ ግን ብዙ አይነት ደግሞ ጥሪዎች አሉ ከነሱ ጋር እንዳይምታታብን የመጀመሪያው ጀነራል ማለት አጠቃላይ የተመለሱ ጥሪ አለ ጀነራል ኮል እግዚአብሔር አለምን ህዝብን ሁሉ አጠቃላይ ከሞት እንዲመለስ ወይም ወደ አንድ አምላክ እንዲመለስ የሚያስተላልፈው ይህን ትምህርት ረጋ ብዬ መጽሐፍ ቅዱስ እየተነበበልኝ ብቀጥለው ፈቃደኞች ናቸው እንደዛላ መልካም ስለዚህ ለፓስተር ስጡልኝና ማይክ ፓስተር አረጋ ማቴዎስ ወንጌል ምዕራፍ 22 ቁጥር 14 ን ፓስተር ቁሜ ደግሞ የሐዋርያት ስራ ምዕራፍ 17 ቁጥር 30 ን ታነቡልኛላችሁ ማቴዎስ ወንጌል ምዕራፍ 2214 እና የሐዋርያት 17 ቁጥር 30 የማቴዎስ ምዕራፍ 22 ከቁጥር 14 የተጠሩ ብዙዎች የተመረጡ ግን ጥቂቶች ናቸውና የተጠሩ ምኖች ናቸው ይላል ብዙዎች ምን አይነት ጥሪ ብትሉ ጀነራል ኮል ነው የተመረጡ ማለት ደግሞ በእግዚአብሔር ዘላለማዊ እውቀት በዛ ፐርፌክት እውቀቱ እግዚአብሔር አምላክ ለሆነ ነገር የወሰናቸው ማለት ነው እንዴት የሚለውም ባለፈው አውርተናል አሁን ወደዛ አንመለስም የተጠሩ ግን ምኖች ናቸው ለምሳሌ መንግስተ ሰማያት ቀርባለችና ንስሐ ግቡ እያሉ ይጮሁ ነበር ጌታ ኢየሱስም ዮሐንስም ከዛ በኋላ ደቀ መዛሙርቱን ሂዱና ጩሁ አላቸው ስለዚህ ሁልጊዜ እኛ ምን ጮኋለን ግን የተመረጡት ደግሞ ምኖች ናቸው ይላል ጥቂቶች ናቸው ይላል ይሄ ጀነራል ኮል ነው ወደ አንድ አምላክ ወደ እግዚአብሔር ልባቸውና ሀሳባቸው እንዲመለስ የተደረገ ግብዣ ነው የተመረጡት ግን ይሄን ጥሪ ከሰሙት መካከል ደግሞ እሺ ያሉት ደግሞ እነሱ ምርጦቹ ናቸው ለነሱ ነው እንግዲህ የተዘጋጀው ነገር ሁሉ የተዘጋጀው በእግዚአብሔር የቀደመ እውቀት ማለት ነው እግዚአብሔር የቀደመ እውቀት ማለት ምን ማለት ነው ማለት በእግዚአብሔር እውቀት እግዚአብሔር ላቀረበላቸው አቅርቦት እሺ የሚሉት ታውቀዋል ለታወቁት ደግሞ የተዘጋጀላቸው መዳን አለ የተዘጋጀላቸው ርስት አለ የተዘጋጀላቸው ክብር አለ ጌታ ስሙ የተባረከ ይሁን ስለዚህ የጀነራል ኮል ነው ይሄ እንደገና ሁለተኛውን ቁጥር ፓስተር ቁሚ አንብበው የሐዋርያት ሥራን ማለት ነው የሐዋርያት ሥራ ምዕራፍ 17 ቁጥር ሰላሳ እንግዲህ እግዚአብሔር ያለማወቅን ወራት አሳልፎ አሁን በየቦታቸው ንሳ ይገቡ ዘንድ ሰውን ሁሉ ያዛል ይሄ ለሰው ሁሉ የመጣ ትእዛዝ ነው ምን ይሉ ዘንድ ነው የሚለው ንስሐ ይገቡ ዘንድ ማለት ወደ እግዚአብሔር መመለስ ማለት ነው ስለዚህ የመጀመሪያው ጥሪ የንስሐ ጥሪም ማለት እንችላለን አጠቃላይ ለሰው ልጅ የመጣ ጥሪ ነው ወደ እኔ ተመለሱ የሚል ጥሪ ነው ይሄን ጥሪ እግዚአብሔር ሲያስተላልፍ አንዳንዶቹ እንደማይቀበሉት ያውቃል። የሚቀበሉት እንዳለ ያውቃል ለምንድን ነው ታዲያ የሚያስተላልፈው ሰዎች በራሳቸው የመምረጥ ስልጣን አላቸው ማየመርጡትን ግን ያውቃል ግን መስማት አለባቸው መስማት አለባቸው ምርጫቸው መሆን አለበት አለመቀበል ማለት ነው ስለዚህ የመጀመሪያው ይሄ ነው ሁለተኛው ጥሪ ለመንግስቱና ለክብሩ መጠራት ነው ወይም መመረጥም ማለት ትችላላችሁ የእግዚአብሔርን ክብርና መንግስት ለመውረስ መጠራት ነው ይሄን እንደዚሁ ከመጽሐፍ ቅዱስ እናነባዋለን። አንደኛ ተሰሎንቄ ምዕራፍ 2 ቁ11-12 ፓስተር አረጋ ያነብልናል አንደኛ ተሰሎንቄ ምዕራፍ 2 ከቁጥ11-12 ፓስተር ቁሜ ደግሞ አንደኛ ቆሮንቶስ ምዕራፍ 1 ቁ9 አንደኛ ቆሮንቶስ ምራፍ 1 9 ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጽናናን እየመሰከርንላችሁም አባት ለልጆቹ እንደሚሆን ለእያንዳንዳችሁ እንደሆንን ታውቃላችሁና በጣም መወደው ክፍል ነው ለምን እንደተጠራው በአጠቃላይ ከዚህ በኋላ ከዚህ ስር ነው ያለው የግል የቤት ስራ ከዚህ ስር ነው ያለው ዋናው ግን የተመረጡት የተጠሩት ለምንድን ነው ምርጦቹን እግዚአብሔር የጠራቸው ለምንድን ነው ብትሉ እዚ ጋ አስገራሚ ነገር ነው ያለው ለክብሩና ለምኑ ይላል ለመንግስቱ ወይም ወደ ክብሩና ወደ መንግስቱ የጠራችሁን ይላል ትልቅ ጥሪ ነው የእግዚአብሔርን ክብር እና መንግስት ለመካፈል ነው የተጠራ ነው እንዲያውም ራሱን እግዚአብሔርንም ለመካፈል ነው የተጠራ ነው ይሄ ዋናው ጥሪያችን ነው እግዚአብሔርን ራሱን ያለውንና ራሱን ልንካፈል ለዛ አሁን የእግዚአብሔር ህይወት ጥሪውን ስንቀበል የእግዚአብሔር ህይወት ወደ ውስጣችን መቷል። አሁን ሁላችንም የልጁ ህይወት አለን ስላላወቅን እኮ ነው መካፈል እኮ ጀምረናል የመለኮታዊ ባህሪ ምኖች ሆናችሁ ይላል ተካፋዮች ሆናችሁ ይላል እግዚአብሔር የጠራን እርሱን እንድንካፈለው ነው ሁላችን የእግዚአብሔር ልጆች ማለቴ ነው አለም ሁሉ ማለት አይደለም እኛ ግን ሁላችን የእግዚአብሔር ልጆች ለአንድ ጉዳይ ተጠርተናል እግዚአብሔርን ክብሩንና መንግስቱን ልንካፈል ተጠርተናል ክብር ለጌታ ምን ማለት ነው እግዚአብሔር የፍጥረት ሁሉ ገዢ ነው በሚመጡት ዘመናት እኛ ገዢዎች እንሆናለን ማለት ነው እርሱ ነው ገዢ ግን እኛን የእሱ ቤተሰብ አድርጎናል ሮያል ፋሚሊ ናችሁ የሚለን እኮ ለዛ ነው ዕብራውያን ምዕራፍ ሁለት ላይ ስታነቡ የሚመጣውን አለም ለመላእክት ያስገዛው አይደለም ይላል ከዛ ኋላ ሰውን ታስበው ዘንድ ምንድን ነው ትጎበኘው ዘንድ የሰው ልጅ ምንድን ነው ይልና ቀጥሎ አክሊልን ጫንክለት ይላል የምስጋናን ዘውድ ምን አልክለት? ጫንክለት ገዥነት ማለት ነው ይሄን ግን አሁን እኛ ሆነን አናየውም ይላል በጣም አስደናቂ ክፍል ነው ግን አንድ ሰው እናያለን እኛ ሁላችን አሁን አይደለንም ከእኛ ግን በኩር ሆኖ አንድ ሰው እናያለን እርሱም ክርስቶስ ነው ጌታ ስሙ ይባላል ስለዚህ እኛ የተጠራ ነው በእርሱ መንግስት ስፍራ ይኖረን ዘንድ ነው አብረን እንገዛ ዘንድ አብረን እንነግስ ዘንድ ከእርሱ ጋር አብረን እንነግሳለን አሁን ቃላቶች ብዙ ጊዜ ልማድ ይሆኑብናል ሳናቀው አሁን ከእርሱ ጋር መከራን ብንቀበል ከእርሱ ጋር ደግሞ አብረን ምን እንላለን ይላል እንነግሳለን የሚለው ሊትራል ነው አብረን በትክክልም እንገዛለን ለምን ወደ መንግስቱ ነው የተጠራ ነው ገዥ ለመሆን ማለት ነው ስለዚህ የዚህ ምድር ስርዓት ካለፈ በኋላ የሚመጣውን ዘመን የምንመራው የምንገዛው እኛንን ማለት ነው የተጠራ ነው ለዛ መንግስት ነው አሁን እየመራ ያለው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው አለቅነትን ስልጣናትን ጌትነትን የሚመራው እሱ ነው የተጠራ ነው ግን ይሄን አገዛዝ ወይም ይሄን ስርዓት እኛ ፓርቲስፔት ለማድረግ ነው አሜናችሁ ደስ ሲል ስለ ሌላ ሰው ማወራ ነው የሚመስለው ራሱ ሁለተኛው አንደኛ ቆሮንቶስ ምራፍ 1 ቁጥር 9 ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር ነው ይላል የታመነ ስለዚህ የተጠራ ነው ወደ መጠራት ወደ ቤት እንጠራለን ወደ ሰርግ እንጠራለን እዚህ ጋር ግን ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ተጠርታቸዋል ለዚህ ነው ጌታ ኢየሱስ ክርስቶስ ሲያስተምር እኔ እንደሆንኩ እናንተ እኔ እንደሆንኩ እናንተ እኔ እንደሆንኩ እናንተ እኔ እንደሆንኩ እናንተ እኔና አብ አንድ እንደሆንን እናንተ እኔ ከአብ ክብር እንደተቀበልኩ እናንተ አብ እኔን እንደሚወደኝ እናንተ ይሄ ምን ማለት ነው We are called to አባቱን ልንካፈል መንፈሱን ልንካፈል ስልጣኑን ልንካፈል ክብሩን ልንካፈል። በፍጥረት መካከል ያለውን ስፍራውን ልንካፈለው ነው ጌታ በመልኩ የፈጠረን የልጁን መልክ እንዲመስሉ አስቀድሞ ደግሞ ምን ብሏል ይላል ወስኗል ይላል ይሄ ጥሪያችን ነው የሰው ልጆች እኛ አማኞች ጥሪያችን ይሄ ነው ክብር ለጌታ ይሁን በክርስቶስ ኢየሱስ ኢየሱስ አባቱን ከአባቱ ጋር ያለውን አይነት ኅብረት ሁሉ እኛ ብረን ተካፋዮች ልንሆን ተጋሪዎች ልንሆን ተጠርተናል ያ ነው አሁን በሕይወታችን የጀመረው መጽሐፍ ቅዱስን በአጠቃላይ ስታዩ አባ ብሎ የሚጮህ የልጁን መንፈስ ያለ የልጁ ማለት በክርስቶስ ውስጥ ያለ መንፈስ ነው ኢየሱስ አባቱን አባ ብሎ የሚያውቀበት ማለት ነው መጥራት ማለት ማወቅ ማለት ነው አባ ብሎ የሚያውቅበትን ማለት ኮንሽስ ኦፍ ሂዝ ፋዘር የሆነበትን ያን ስፒሪት ያን መንፈስ አካፍሎናል ስለዚህ ነው አሁን እግዚአብሔርን አባታችን ብለን የምንጠራው መጀመሪያ አንድ ልጅ ነበረው አሁን እኛ ተካፈልን በጸጋ ክብር ለጌታ ይሁን የእሱ ተካፋይ ልንሆን ክርስቶስን ልንካፈለው በመንግስቱና በክብሩ ማለት ነው እ የተጠራ ነው ስለዚህ ሁለተኛው ጥሪ እንግዲህ ይሄ ነው ማለት ነው ይሄ ከስራ ጋር የተገናኘ አይደለም ከድርጊት ጋር የተገናኘ አይደለም እዚህ ምድር የምናደርገው ምንም ነገር የለም በቃ ጥሪውን እሺ ብለን ክርስቶስ ኢየሱስን ስንቀበል የእኛ የተደረገ ነው ክብር ለጌታ ይሁን ሀሌሉያ ሌሎች ጥቅሶችን እንድትጽፏቸው ብቻ ልንገራቸው ሁለተኛ ጢሞቴዎስ ምዕራፍ 1 ከ911 ሮሜ ምዕራፍ 8 ከ29 እስከ 30 ሮሜ ምዕራፍ 1 ቁጥር 6 ማንበብ ትችላላችሁ ሶስተኛው በክርስቶስ የቤዛነት ስራ ተሳታፊ ለመሆን ተጠርተናል ሶስተኛው አይነት ጥሪ የክርስቶስ ሪደምሽን ወርክ አለ የሰው ልጆችን ለመቤዠት የሰራው ስራ አለ የመስቀሉ ስራ በዛ ስራ ውስጥ ስፍራ እንዲኖረን ጥሪ ይመጣል ማለት ነው ስለዚህ የቤዛነት ስራውን ለመካፈል የሚመጣ ጥሪ አለ ሁለተኛ ቆሮንቶስ ምራፍ አምስትን ቁጥር 18 እስከ 20 ፓስተር አረጋ ያነብልኛል ሁለተኛ ቆሮንቶስ ምራፍ አምስት ከ18 እስከ 2 ኤፌሶን ምዕራፍ 4 ቁጥር 1 ደግሞ ፓስተር ቁም ያነብልኛል በደንብ ስሙኝ እኔ እኔ ይያልኩ አይደል ሁሌ ማወራው መቼም አሁንም ልቀጥል ድሮ ፓስተር መሆን ወንጌላዊ መሆን ነብይ መሆን በፍለጋ ሰዎች በመፈለግ የሚያገኙት ይመስል ነበር ከእግዚአብሔር ተሰጥቷቸው ተጠርተው ተሹመው ሳይሆን ሲጾሙ ሲጸልዩ ሲፈልጉ እግዚአብሔር ኦኬ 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 ና ብሎ የሚሰጣቸው ነበር የመሰለኝ እንጂ አሳይመንት አይመስለኝም ነበር የጾም የጸሎት ሽልማት እግዚአብሔርን የመፈለግ ሽልማት ከዛ አዋንተማ በቃ ኃይለኛ የጸሎት ሰው ነ ሐዋር ያርግሃለሁ ደግሞም ደፍሮ የሚልም ሰው ስላለ ማለት ነው ይመስለኝ ነበር ግን በቸርች ውስጥ ደግሞ ማልወዳቸው ነገሮች አሉ በአካባቢ ወንጌላዊ ምናም የሚባሉ ሰዎችን ህይወት ሳይ አልፈልገውም አይነት ላይፍ መኖር አልፈልገውም ምክንያቱም ተመጽዋች ነው የሚመስሉት ቄስን ብትሄዱ እንደዛው ነው ፓስተርን ብትመጡ እንደዛ ነው አሁን ተናጣቂ ከመሆናችን በፊት ማለት ነው ከዛ በፊት እና እንትኑ ያስጠላኛል እራሱ ስሙ ራሱ እና ያረኔ ይስራኤል እየሰራው ራሴን ችዬ ከዛ ደሞ በደንብ ራሴን ሰጥቼ አገለግላለሁ በጎ አድራጎት ቮለንቲየር ኮሊንግ ቮኬሽን ሳይሆን ቮለንቲየር አድርጌው ማለት ነው ነበረም አስበው በኋላ አይኖቼ ተከፍተው በእግዚአብሔር መጠራት የሚባለው ሲገባኝ ምን ያህል የታደሉና የከበሩ ሰዎች እንደሆነ ገባኝ ሰዎቹ ራሱ የሚቀናባቸው እና ሪሊ በጣም ነው ማከብረው የተጠራን ሰው በተለይ ደግሞ ቅድም ባልኳቸው ኤሪያ የተጠሩ ሰዎችን ከልቤ ባይገባቸውም እነሱ እንደማከብራቸው ባይታወቃቸውም ለምን እንዳከበርኳቸው እኔ በጣም ነው ማከብራቸው ለምን የተጠሩት በሉል አምላክ ነው ያ የቤት ስራ የተሰጣቸው በሉል እኔ በማመልከው በምሰግድለት በምገዛለት አለው በምለው የምለው ጌታ ነው ያን አሳይመንት የሰጣቸው እነሱን ሪጀክት አድርጌ እሱን መቀበል አልችልም አልችልም ዘን የኔን ጥሪ ከዛ በኋላ ሲገባኝ አከብራለዋ እኔ ጥሬን አከብራለዋ አንቀውም ሰምታችሁም አታውቁም ሳናነቅ ድሮ ቢሆን አናንቀዋለሁ አሁን ግን አላናነቀውም በስራ የማላገኘው በጥረት የማላገኘው በማንነት የማላገኘው በዘር የማላገኘው ነው እግዚአብሔር በመረቱ ይሰጠኝ ይሄ ደግሞ በሰማይ እንድነግ እጩነቴን ያመለክተኛል ለተለየ ነገር እግዚአብሔር እንዳጨኝ ያመለክተኛል ስለዚህ ባክብሮት ነው የምቀበለው ምን ታመጣላችሁ አልላችሁም እግዚአብሔር ከሚለው ውጭ ማለት ነው ለምን አሁን ገብቶኛል ስለዚህ በቤዛነት ስራው ላይ እግዚአብሔር ሰው የሰውን ልጆች በመበጀቱ ስራ ላይ እድል ፋንታ እንዲኖራቸው ሀላፊነት ስራ እንዲኖራቸው በተለያየ ዘርፍ የሚጠራቸው ቅዱሳን አሉ ማለት ነው ክብር ለጌታ ይሁን ልዩ ነው ጥሪ ልዩ ልዩ ነው ልክ የጸጋ ስጦታ ልዩ ልዩ እንደሆነ ሁሉ ጥሪ ሀዋርያነት ነብይነት ብቻ አይደለም ብቻ ያ የሪደምሽን ስራ የቤዛነት ስራ ወደ ሰዎች ህይወት እንዲደርስ እና ፍሬያማ እንዲሆን የሚሰሩ ሰዎች ጥሪ አለ የተለያየ ጥሪ ማለት ነው የተለያየ አይነት ጥሪ አለ እና ያን ጥሪያቸውን አውቀው ስፍራቸው ላይ ሲቆሙ በዛ ኤሪያ ላይ ክፍተት አይኖርም ማለት ነው ሁሉ ሰባኪ ከሆነ ሁሉ ስብከት አይደለም የማዳኑ ስራ ክብር ለጌታ ይሁን ስለዚህ እናንብበው መጽሐፍ ቅዱስና አሁን ሁለተኛ ቆርንቶስ ምዕራፍ አምስት ቁጥር 18 ነገር ግን የሆነው ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው እግዚአብሔር በክርስቶስ ሆኖ አለሙን ከራሱ ጋር ያስታርቅ ነበርና በደላቸውን አይቆጥርባቸው ነበር በእኛም የማስታረቅ ቃል አኖረ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን እኛ አሁን ክርስቶስ በልጁ በኢየሱስ ክርስቶስ እየሰራ ያለው ስራ የሰራው ስራ የጨረሰው ስራ አለ ያን ለሰዎች ልጆች እንድናደርስ እግዚአብሔር እኛን ስለ ክርስቶስ አምባሳደሮች ወይም መልእክተኞች ወይም ስለ እኔዎች አድርጎ ልኮናል ይላል ስለዚህ ሰዎች ለዚህ አገልግሎት ይጠራሉ ማለት ነው ይጠራሉ እንዲያውም ጳውሎስ በሌላ ቦታ ከክርስቶስ መከራ የተረፈውን እፈጽማለሁ ብዬ ጋደላለሁ ይላል ክርስቶስ በመስቀል ላይ አለቀ ብሏል ተፈጸመ ብሏል አደለ ከክርስቶስ መከራ የጎደለ ነገር አለ የለም ግን ወደ ሰው ልጆች መድረስ ነው የጎደለው ወደ ሰው ልጆች መድረስ ደግሞ በተለያየ መልኩ ሊጎድል ይችላል ለምሳሌ ሰባኪ ከሌለ ይጎላል ሰባኪ ኑሮ ሚልክ ቤተክርስቲያን ከሌለ ይጎላል ሰባኪው ትራንስፖርት ቢያጣ ሰባኪው ሄዶ የሚያገለግልበት ሚንስ ቢያጣ ይጎላል ቤተክርስቲያን ባትኖር የክርስቶስን ሙሉ ሚስጥር ለሰው ልጆች የሪደምሽን ስራውን ለምሳሌ ማጥመቅን የጌታን እራት ለበሽተኞች ጸሎትን ማሳደግን ይህ ሁሉ የሪደምሽን ወርክ ነው ክርስቶስ የክርስቶስ የቤዛነት ስራ ነው ቤተ ክርስቲያን የምትሰራው ያ ሳይሰራ ይቀራል በመስቀል ላይ ያለቀው ስራ ሰዎች ጋር ደርሶ መዳናቸው ነው ዋናው ነገር መስቀል ላይ መሰራቱ ብቻ አይደለም ስለዚህ ትልቅ ስራ ነው ማለት ነው ከዛ የተረፈውን እንደማለት ነው የጎደለውን የሚለው ስለዚህ የተረፈ ስራ አለ እኛ ሁላችን ልንሰራው የተገባ ደግሞ በተለየ ሁኔታ ደግሞ ለዚህ ትልቅ ስራ የሚጠሩ ሰዎች አሉ ኤፌሶን ምራፍ አራት ቁጥር አንድን ፓስተር ቁም ያነብልኛል በጌታ ስለዚህም አዛብ ስለሆናችሁ ሶሪ እንግዲህ በጌታ ስር ይሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ ተጠርታችኋል እዚህ ላይ የሚያወራው ስለ አገልግሎት ነው ስለ ማንኛውም አገልግሎት የተጠራችሁበት መጠራት አለ እና ለዛ ለተጠራችሁበት እንግዲህ ሁሉ ነገር ጥሪ ሁሉ በሉት ከኔ ጋር ጥሪ ሁሉ የሚጠይቀው አይነት ምልልስ አለ በ። ለክብሩና ለመንግስቱ ስንጠራ እሱ ራሱ የሚጠይቀው አይነት ምልልስ አለ የመስቀሉን ስራ ወይም የቤዛነቱን ስራ ለማገልገል ስንጠራ እሱ ራሱ የሚጠይቀው አይነት ምልልስ አለ እያንዳንዱ ጥሪ ከጥሪው ጋር አብሮ የተያዘ ለዛ ወርዝ የሚያደርግ ስራ ይጠይቃል ይህንም ጌታ የሱስ በማቴዎስ ወንጌል ላይ በምሳሌ ተናግሮታል አንድ ሰው ሰርግ አዘጋጀ ልጁ ሊድር ከዛ ሰዎችን ጥሩልኝ አለ እና አንዳንዶቹ ለሰርጉ ጥሪ የማይመጥ ልብስ ለብሰው ወርዝ የማያደርግ ልብስ ለብሰው መጡ ይላል እና አልገቡም ሌሎችን ጥሩ አላቸው ይላል እያንዳንዱ ጥሪ ሰርግም ይሁን ምንም ይሁን የሚፈልገው አይነት አለ ስለዚህ ለህይወት መጠራት አለ የእግዚአብሔርን የዘላለም ክብር ለመካፈል መጠራት አለ እሱ የሚፈልገው አለ የመስቀሉን ስራ ደግሞ ለሌሎች ለማድረስ የተጠራ ነው ጥሪ ያለ እርሱ ደግሞ የሚፈልገው አይነት ህይወት አለ እና ጳውሎስ በዚህ ኤፌሶ ምዕራፍ አራት ቁጥር አንድ ላይ የሚነግረን ለተጠራችሁለት ጥሪ እንደሚገባ ተመላለሱ ምን እንደሚል እንደሚገባ አንድ ሰው ጥሪውን ሲቀበል ማወቅ ያለበት ያ ጥሪ የሚጠይቀው አይነት ህይወት አለ ማየት ከፈለጋችሁ ጌታ ኢየሱስን ማየት ነው ሐዋርያትን ማየት ነው የተጠሩ እና በዚህ ምድር የኖሩ ሰዎች የጠየቃቸው ላይፍ ስታይል አለ የጠየቃቸው ማንነት አለ ስለዚህ ጥሪ ሁሉ ይጠይቀናል ማለት ነው እና አንድ ሰው ጥሪውን ካወቀ በኋላ ለዛ የሚመጥን አይነት ላይፍ ስታይል ቢውልድ ማድረግ አለበት እንደ ማንኛውም ሰው መኖር አይችልም ስለዚህ ቅድም ወዳልኩት ነገር ያመጣናል ጥሪውን የማያቅ ሰው ዝም ብሎ ክርስቲያኑ ነው የሚመላለስ ሰው ለምንም ነገር ወርዝ የማያደረግ ምልልስ ነው ለምን ብቻ ነው ወርዝ የሚያደረገው ሶሪ ይህም በማለት ከይቅርታ ጋር ለምልልስ ብቻ ወርዝ የሚያደረግ ላይፍ ስታይል አለ ማንም ምንም አይጠይቃችሁ ለምሳሌ አስራት መስጠት መባብ መስጠት እና ቸርች መታችሁ መታየት ሰው ምንም ላይጠይቃችሁ ይችላል የአንድም ቤተ መስፈርት ያሟላ ሊሆን ይችላል ለዛ ቤተ ክርስቲያን ምልልስ ወርዝ ያደረግ ይሆናል የሚገባ ሊሆን ይችላል ነገር ግን አንድ ሰው ግን ጥሪው ለይቶ ሲያቅ ግን ለዛ ለተለየው ጥሪ ቸርች ሂዶ ለመቀመጥ ሳይሆን ቸርች ሂዶ ለመካፈል የአንድ ቤተክርስቲያን አባል ለመሆን የሚጠይቀው መስፈርት አይደለም የሚያሟላው እየሰማች ነው ወይ ጥሪው የሚጠይቀው ላይፍ አለ እሱ ደግሞ ክርስቶስን ወደ መምሰል የሚያመጣ ነው የትኛውም ጥሪ ማለት ነው ማለት ለዘላለም ትርፍ የሚያመጣ ነው እግዚአብሔር መምሰል የዘላለም ትርፍ አለው ጌታ ስሙ ይባረቅ አሜን ነው አሌሉያ አግባብ ነው እኔ ፓስተር ሁኜ ይሄን አላደርግም ብል አግባብ ነው ለምን ፓስተርነቴ የሚጠይቀው አይነት የህይወት አካሄዳለ ይሄን አለብስም ቢኮዝ እኔ ፓስተር ነኝ ካልኩ ትክክል ነው እዚህ ቤት አልገባም ምክንያቱም እኔ ፓስተር ነኝ እኔን ሰው እኔ ገብቼ አረቂ ባልጠጣ ውሃ ብጠጣ እሱ ገብቶ አረቂ ሊጠጣ ይችላል በር ሆኖ ሲያየኝ አረቂ የጠጣው ነው የሚመስለው ፓስተርም እኮ ገብቶ ይጠጣል ብሎ ሊያስብ ይችላል እዚህ ጋር የተቀደደ ሱሪ ባደርግ አ ፓስተርም ለካ ከእነንትና ጎራ ነው ብሎ ሊያስበኝ ይችላል እኔ የተቀደደ ሱሪ አረግኩ ምንም አረግኩ ምንም አያረገኝም ጥሬ ግን ማይፈቅድልኝ ነገሮች አሉ እየሰማች ነ ወይ ጥሪ ማግኘት ማለት ቀንበር ውስጥ መግባት ማለት ነው ጌታ ኢየሱስ እኮ ሲጠራን ራሱ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ሸክማችሁ የከበደ ወደ እኔ ኑ አደል ያለው እኔ ምን እላቸዋለሁ ከዛ በኋላ እንደፈለጋችሁ ፈንጥዞ አላለንም ቀንበሬን ምን በሉ ተሸከሙ ቀንበሬ ግን ልዝብ ሸክሜ ደግሞ ቀሊል ነው ቀላል ነው አያስጨንቃችሁም ዓለም የዓለም ሸክም የኑሮ ሸክም የተለያየ ሸክም አስጨንቋቸሁ ያውቃል። በትክክል የክርስቶስ ቀንበር ትክክለኛውን ስናገኘው እና በትክክል ስንሸከመው ልዝብ ነው አይቆረቁርም አይከብድም ቀላል ነው ክብር ለጌታ ይሁን አሁን ወደ ጌታ መተን ግን ቀንበር የለሽ ስንሆን እንም በቃ አንዲዛ አንዲዚህ መርገጥ እንችላለን ቀንበር ውስጥ የገባ ሰው እንደዛ መሆን አይችልም አሜን ነው ይሄ ደግሞ ዘላለም ትርፍ ይዞላችሁ ይመጣል ማለት ነው ዘላለም ትርፍ በቃ የዘላለም ትርፍ ክብር ለጌታ ይሁን ሃሌሉያ ደግሞ ደግሞ ለተለየ ሁኔታ ወይም ወቅት መጠራት አለ ማለት ዘላቂ ላይ ሆነ ጥሪ ጊዜያዊ ሊሆን ሁሉ ይችላል አንዳንዴ አንዳንዴ የሆነ ሀገር ሄዳችሁ የሆነ ነገር ሰርታችሁ እንድትመጡ እግዚአብሔር ስፔሻል የሆነ ኮል ሊያመጣ ይችላል ቋሚ የሆነ ጥሪ ይኖራቸዋል ስፔሻል ኮል ይኖራል ወይም ደግሞ ለብዙሃኑ ያልተሰጠ ስራ ለእናንተ ሊሰጥ ይችላል ለብዙሃኑ ያልተሰጠ በህይወት ዘመናችሁ እናንተ አድርጋችሁት እንድታልፉት እግዚአብሔር ስፔሻል በሆነ መንገድ ለእናንተ የሚሰጠው ወይም ለአንድ ሰው የሚሰጠው ጥሪ ይኖራል ለሁሉ የማይታደል ማለት ነው ግልጽ ነው እያልኩት ያለውት ነገር ለምሳሌ መከራን ፈተናና ስደትን የመቋቋም ጥሪ ይኖራል ነገ ለሌሎች ብርሃን እንዲወጣ ዛሬ ሳፈር የሚያደረጉ ሰዎች ይኖራሉ ለምሳሌ ዋችማኔን ብትወስዱ በጣም ሳፈር አድርገዋል። ወይም ደግሞ ራሻውን ሰውዬ ማን ነበረ ያስታውሰኝ ካለ ብትወስዱ እንደዚሁ በጣም ሳፈር አድርገዋል አንዳንድ ጊዜ አንዳንድ ሰዎች ለመከራ የሚጠሯሉ ማለት ስለ ወንጌል መከራን እንዲቀበሉ ማለት ነው እንዳያገቡ ጥሪ የሚደርሳቸው አሉ ጥሪ ነው እሱ እንዲሁነ ተጠርተ ከሆነ በጥሪ ቆይ የሚለው ጳውሎስ ማለት ነው አንደኛው ቆርንቶስ ምራብ ሰባት ላይ ጌታ ኢየሱስም የተናገረዋለ ለእግዚአብሔር መንግስት ራሳቸውን የሚሰልቡ አሉ ይላል ኮሊንግ ራሳቸውን ሳያገቡ ሳይጋቡ ሳይወልዱ እንዲኖሩ እግዚአብሔር የሚጠራቸው ሰዎች አሉ ሙሉ በሙሉ ህይወታቸው ለመንግስቱ ዴዲኬት እንዲሆን ይሄ ስፔሻል ኮል ነው የተለየ ኮል ነው መከራን በጊዜያቸው ተቀብለው ከዛ ግን የሚመጣው ትውልድ ደግሞ ያለ መከራ ሌላ ስራ ሊሰራ ይችላል እንደዚሁም ደግሞ ስፔሻል አይነት ለምሳሌ ባስሌል የተባለው መጽሐፍ ቅዱስ ላይ ያለው ሰው የተጠራው ጥሪ በወርቅ በብርና በናስ የሚሰሩ ስራዎችን ለድንኳኑ እንዲሰራ ነው ይሄ በጣም ስፔሻል የሆነ ኮሊንግ ነው እግዚአብሔር ጥበብና መንፈስን ሞልቶበት ነበረ ጥሪ ነው አሁን አይ መስበክ ብቻ ነው ሙሴና ማን አሮን ብቻ ነው ብትሉ ድንኳኑ ሊቆም አይችልም እየሰማች ነው በለዋውያን ዘንድ በጣም ብዙ የስራ ክፍፍል አለ የሚያጸዱ ለዋውያን አሉ በር የሚከፍቱ ለዋውያን አሉ እሳት የሚያቀጣጥሉ ለዋውያን አሉ የሚቀድሱ ወይም ደግሞ የክህነትን ስራ ደግሞ የሚሰሩ ለዋውያን አሉ እኛ ሁላችን ለዋውያኖች ነን ግን እግዚአብሔር የተለያየ የተለያየ የሆነ ጥሪ ለሁላችን አለው እሱን ፈልገን ማግኘት ሌላውን ደግሞ በጎነትን ማድረግ መልካም ነው ጥሪያችን እናደርጋለን። ግን ደግሞ በጎ ነገር እናደርጋለን ጥሪ ለብቻው ነው የተራበ ብና በላ የተጠማ ብና ጠጣ የታረዘ ብና ለብስ ቤተክርስቲያን ውስጥ ያለን ችግር መፍትሄ ብንሰጥ እሱ ጥሪያችን ላይሆን ይችላል ግን ሁልጊዜ መልካም ነገር ከማድረግ አታክቱ ይላል መጽሐፍ ቅዱስ ክብር ለጌታ ይሁን አሜን ትንሽ መጽሐፍ ቅዱስ ክፍሎችን እናብብ ኤፌሶን ምዕራፍ አራት ከ11 እስከ 12 ስናይ አንዳንዶቹ ሐዋርያት አንዳንዶቹ ነቢያት አንዳንዶቹ አስተማሪዎች አንዳንዶቹ መጋቢዎች እንዲሆኑ ከመንጋው በተለየ ሁኔታ እንደተጠሩ ሁሉ መጋቢ አይሆንም መንጋው ሁሉ ሁሉ ፓስተር አይሆንም ሁሉ አስተማሪ አይሆንም እና ጥቂቶቹ አስተማሪ መጋቢ ሀዋርያ እንዲሆኑ የማስተማር መንፈስ ያላቸው ይኖራሉ ሙሉ ጊዜያቸው ለማስተማር ላይ ሰጡ ይችላሉ የመመገብ ስጦታ ያላቸው ይኖራሉ ሙሉ ጊዜያቸውን ለዛ ላይ ሰጡ ይችላሉ ይሄ ግን ኮሊንግ ነው ጥሪ ነው ማለት ህይወታቸው 100% ለዚህ ነገር ደዲኬት እንዲሆን የተጠሩ ናቸው ማለት ነው ዋና ጥሪያቸው ይሄ ነው ስለዚህ እነዚህ ሰዎች ሐዋርያዊ የሆነ ሀላፊነት ወንጌላዊ የሆነ ሀላፊነት አለባቸው ተጠያቂነት አለባቸው ማለት ነው ስጦታ ብቻ አይደለም ወንጌላዊነት ስጦታ ብቻ ሳይሆን ኮሊንግ ነው ቢሮ ነው ኦፊስ ነው ግልጽ ነው እያልኳቸው ያለ ነቢይነት ትንቢት መናገር ሳይሆን ጥሪ ነው ማለት ነው ተጠያቂነት አለው ተጠያቂነት አለው ግን አንድ መመን ትንቢት ሊናገር ይችላል አንድ ሰው ግን ነቢይ ሆኖ ሲጠራ ግን ኦፊስ ነው የሚሰጠው ጥሪው ነው ማለት ነው ቢሮ አለው ማለት ነው ግልጽ ነው እያልኩት ያለ እናንብበው ኤፌሶን 4 ቁጥር 11 እርሱም አንዳንዶቹ ሐዋርያት ሌሎቹም ነቢያት ሌሎችም ወንጌል ሰባኪዎች ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ አሜን ክብር ለጌታ ይሁን እንደዚህ እንዲሆኑ ምን አደረገ ይላል ሰጠ ሰጠ ለቤተክርስቲያን ሰዎችን ሰጠ ለሰዎቹ ደግሞ እንዲህ አይነትን ጥሪ ሰጣቸው ሁለተኛ ፓስተር ቁሜ ደግሞ የምታነብልን ፊልጵስዩስ ምዕራፍ 1 ቁጥር 29ን ታነበዋለ ፊልጵስዩስ ምዕራፍ 1 ቁጥር 29 እኔ ደግሞ አንደኛ ጴጥሮስ ምዕራፍ 4 ቁጥር 13ን አነባለሁ እናንተ ጻፉት ፊልጵስዩስ ምዕራፍ 1 ቁጥር ስለ ክርስቶስ ተሰጥቷቸዋልና ስለርሱ መከራ ደግሞ ልትቀበሉ እንጂ በርሱ ልታምኑ ብቻ አይደለም አዎ ስለዚህ ይሄ ጥሪ ወደ እናንተ መጥቷል ጥሪው ምንድነው ስለ ክርስቶስ መከራ ልትቀበሉ ጥሪ ወደ እናንተ መጥቷል ልታምኑ ብቻ አይደለም ስለዚህ ጥሪ ነው ማለት ነው መከራን መቀበል እስኪ በሉት መከራን መቀበል ጥሪ ነው በሉት እስኪ ጌታ ስሙ ይባረክ አንደኛ ጴጥሮስ ምዕራፍ 4 ቁጥር 13 ደግሞ እንደዚህ ይላል እንደዚህ ይላል 12 ለጀምረው ወዳጆች ወይ በእናንተ መካከል እንደ ሰዓት ሊፈትናችሁ ስለሚሆነው መከራ ድንቅ ነገር እንደመጣባችሁ አትደነቁ ነገር ግን ክብሩ ሲገለጥ ደግሞ ሀሴት እያደረጋችሁ ደስ እንዲላችሁ በክርስቶስ መከራ በምትካፈሉበት ልክ ደስ ይበላችሁ ስለዚህ መከራን ለመካፈል ህይወትን ለመካፈል ስልጣኑን ለመካፈል ክብሩን ለመካፈል እንደተጠራን ሁሉ መከራውን ለመካፈልም ምን ተብለናል ማለት ነው ተጠርተናል ነቀፌታውን ክርስቶስ የተነቀፈበትን የተጠላበትን ስፍራ ያጣበትን ክርስቶስ በዚህ ምድር ላይ ስልጣን አልነበረውም ስፍራ አልነበረውም ቦታ አልነበረውም ይናቅ ነበር ይጠላ ነበር ይሳቅበት ነበር ይተፋበት ነበር ስለዚህ እኛ ያሊገባን ይገባል እንዲህ አይነት ጥሪ እንዳለ ማለት ነው ሀሌሉያ ለምን ብለን እርግፍ አድርገን ቀበጥ መሆን የለብንም ይህ ኋለኛው ትውልድ ልክ እንደ ኋለኛ ልጅ ቀበጥ ነው ወደ መጨረሻ የሚወለዱ የቤተሰብ ልጆች ብዙ ጊዜ ቀበጦች ናቸው አደለ እና የአሁኑ ትውልድ ደግሞ ቀብጥ ያለ ነው በጣም ደግሞ እኳ አሁን ቁጭሎ በአባቴ ብቀብጥ ሌለኝ ይችላል ደፋር ስለሆነ ደፋር ነው በጣም በጣም እንትን ነው እንዲሁኝ ምናም ብሎ የሚመጣባቸው መቸም እግዚአብሔር ሩሩ ስለሆነ እኛን ረራዬ ሰጥቶናል እንጂ አንዳንድ የሚያስቅ ነው እንዲሁኝ እንዲመቶብኝ አረባክ የምትሉት ነገር ነው ምን ቀበጥ ነው ቀበጥ ነው ብዙ ሰው በጣም ህይወቱን ልትካፈል ብቻ ሳይሆን መከራውን ምን ልትል ልትካፈል ተጠርተሃል ጥሪ ነው እሱ ራሱ ለምን ከእሱ ጋር መከራውን ከተካፈልክ ደግሞ ከእሱ ጋር ክብሩን ትካፈላለ እና ዝም ብሎ እኔ የንጉሥ ልጅ ነኝ ቤት የተባረከ ነው ልጆች የተባረኩ ናቸው ነገር የተባረከ ነው አምሮ አዎ የተባረከ ነው ግን አብረህ መከራውን ፓኬጅ ነው ፓኬጁን አብረው ውሰደው ጥሪ ነው እሱ ራሱ ኮሊንግ ነው ግን ኬ መከራ የለም መከራ የሌለበት ዘመን የለም መከራው ነው የሚለያየው እና ብዙዎቻችን ግን ከፓኬጅ ውስጥ መከራውን አውልቀን ቁጭ አርገናል ውልቅ አድርገን ከዛ ጨዋ ሆነን በቃ ጸጥ ብለን ክርስቶስ የለም እስኪ ሞክሩት እውነተኛውን ህይወት መኖር ስጀምሩ ያከራያችሁ ሰው ማሳደድ ይጀምራል ነይስኪ ምትንሮ ቡና ጠጪ ሲልሽ ሄደሽ ቁጭ ብለሽ ቡናውን ፉት ካልሽለት እዛ እሱም ወደዛ ወደዛ ሲረጭ አንቺ ደግሞ በልብሽ ነው በፍሽም አትሊስት ኦርቶዶክሶች የሚታይ ነገር አላቸው እኛ ኮ ማይታይም ስለሆነ እናመልጥበታለን በኢየሱስም ብያለሁ ግን ስል አልተሰማም ከዛ ለሮቡ የተቀዳውን ቡና ጭልጥ ለመስሪያ ቤት አይታቸው አይደል ለሐሙሱ ሻማ ተደርጎ ተጎዝጉዞ ከዛ ምንም እኮ አይደለም ሐሙስ የቀን ቅዱስ ይመስላቸዋል ይመስላቸዋል አይደለም መስዋዕት ነው መስዋዕት ነው ከዛ መስዋዕቱን በኢየሱስ ስም እንደዚህ ብላችሁ እኮ አይደለም በልባችሁ ነው ድብን እና ማን ያሳድድሃል አንተን ወዴት ሲያሳድድሃል ለምን ሲያሳድድሃል እንደሱ ቦይ አለሽ ቦይፍሬንድ አለ ገርል ፍሬንድ አለው ምንም ሁድ ብቻ ነው ምን ከቸርች መልስ እንገናኝ እንገናኝ ምንም ስደት ባይኖር ምክንያቱ ስደት ዘመኑ ስለሌለ ሳይሆን የሚሰደድ ህይወት ስለሌለን ነው ስለሌለን ነው ጀምሩት ጀምሩትና ያዩት ታዩት አላቸው ከየቦታው ትፈናቀላላቸው አቋማችሁን መግለጽ እስኪ ጀምሩ አይሄ ጽድቅ አይደለም ይህ ምናምን ብትሉ ከየ መስሪያ ቤቱ ያስወጣችኋል እዛው ዛፍ ስር ሄደን እናመልካለን ማለት ነው ምን ከፍለው ክራይም ስለማይኖር ጌታ ይመስገን አባቶቻችን እንደዛ የሆኑበት ምክንያት እሱ ነው እንደ ደስታ ምን በሉት አለ ቁጠሩት አለ ሪዋርድ ስላለው የሱስም በቃሉ ስለተናገረ ስለዚህ ለብዙ ነገር ተጠርተናል ጥሪ ልዩ ልዩ ነው እንደገና ኦኬዥናል የሆነ ጥሪ እንዳልኩት ይኖራል ለጊዜው ተጠርታችሁ የሆነ ነገር ከሰራችሁ በኋላ ቀጥሎ ያስራ ላይ ይችላል እግዚአብሔር ግን እዚህ ቦታ ሄደ ይሄን አድርግ ብሎ ሊጠራች ይችላል ጥሪ አሁን ለምሳሌ ዳንኤል ጥሪው ነብይነት ነው የምታዩት ግን ቤተ መንግስት ላይ ነው በጣም ለይተን ማወቅ ይኖርብናል ዳንኤል የሚባል አስገራሚ መጽሐፍ ከራይ መጽሐፍ ጋር የሚመሳሰል አስደናቂ መጽሐፍ በአንድ ሙሉ ጊዜውን ቤተ መቅደስ በሚያሳልፍ ሰው አይደለም የተጻፈው ያሁሉ ምልጃ ያሁሉ ማስመለስ ያሁሉ ታምራት የሆነው አንድ አለማዊ ስራ እየሰራ በሚኖር ግን ደግሞ ጥሪው የገባው ጥሪው እግዚአብሔር ማምለክ ጥሪው ለእግዚአብሔር ክብር መኖር እንደሆነ ለገባው ነው እየሰማች ነው ወይ የመጀመሪያውን ጥሪ ስንመልስ ቀጣዩ ጥሪ ይመጣል የመጀመሪያው ጥሪ በንጉሱ ምግብ ላለመርከስ ወሰነ የመጀመሪያው ለህይወትና ለክብር የተጠራበትን ጥሪ መቀበል ነው ከዛ በኋላ ሌሎች ነገሮች በህይወቱ መጡ ማለት ነው አለምም ጥሪ ያላት ለማርከስ ትጠራናለች እግዚአብሔር ጥሪ አለው ለቅድስና ይጠራናል ትቀደሱ ዘንድ ይላል ይህ የእግዚአብሔር ፈቃድ ነው አሜን መለየት ማለት ነው እያንዳንዱ ጥሪ መለየት ይፈልጋል ለአንዱ ጥሪ ስንለይ ወደሚቀጥለው ጥሪ ምዕራፍ እንሸጋገራለን ከኔ ጋናችሁላችሁ አንዳንድ ጊዜ ሰዎች የሚጠይቁት ጥያቄ አለ ለምንም ነገር የተጠራሁ አይመስለኝም ጥሪ ያለኝ አይመስለኝም ምን ላድርግ ይላሉ ይሄን ልመልስ እንደ ጊዜ አለን ልመልስ ይሄን ከዛ ወደ ጸሎት እንሄዳለን ያ ጥሪ የለንም ማለት ሳይሆን ጥሪው አልተገለጸልንም አልበራልንም አልታየንም ማለት ነው እንጂ ጥሪ የሌለው ሰው የለም የመጀመሪያው መልስ ይሄ ነው ጥሪ የሌለው ሰው የለም ግን ያ ሰው ስፔሲፊክ የሆነ የእሱ የምድር ቆይታ ስራው አልገባ ይሆናል አጠቃላዩ አሁን አውርተናል እንግዲህ መንግስቱንና ክብሩን ልንወርስ ልንካፈል ተጠርተናል ይሄ ሁላችን የተጠራንበት ነው የእግዚአብሔር ልጆች ሁሉ ለዚህ ተጠርተናል ግን እዚህ ምድር ላይ በምንቆይበትስ ጊዜ ምን እንድንሰራ ነው እግዚአብሔር ያሰበው ያቀደው የሚለው እሱ ደግሞ ሌላ ጥሪ ነው ይሄን ጥሪ ሰዎች በአንድ ጊዜ ላያውቁት ይችላሉ ላይገነዘቡት ይችላሉ ተለይቶ ላይታያቸው ይችላል ታዲያ ምን ማድረግ አለባቸው ለምሳሌ እኔም ራሴ ጥሬን ከብዙ ጊዜ በኋላ ነው እያወኩት የመጣሁት እና የጥሬያችን በአንድ ጊዜ ግልጽ ሆኖ ላይታወቀን ይችላል የመጀመሪያው ነገር ማድረግ ያለብን ለአጠቃላዩ ጥሪ መኖር ነው የመጀመሪያው ነገር ባለፈውም ተነጋግረናል እግዚአብሔር ለህይወት ለክብሩና ለመንግስቱ ጠርቶናል ለዛ ራሳችን መለየ ጥሪ ሁሉ መለየት ይፈልጋል ለዛ መለየት አለብን ማለት ነው ለዛ ስንለይ ወደ ቀጣዩ ነገር ለመሄድ በጣም ቀላል ይሆናል ጥሪ ገና ግልጽ ሆኖ ባይታይህም እግዚአብሔር ላንተ ፍጻሜ ተስፋ ይዟል ምንም እንኳን ጥሪያችን ግልጽ ሆኖ ባይታየንም ለሁላችንም ግን እግዚአብሔር የመልካም ፍጻሜ ተስፋን ሰጥቶናል ፍጻሜያችን መልካም ነው ጌታ ስሙ ይባረክ አሜን ነው ኤርሚያስ ምራፍ 29 ቁጥር 11 ን ፓስተር ያነብልኛል እሱ እያወጣል ላውራችሁ እግዚአብሔር ያለላማ እንድንኖር አላደረገንም መኖራችን አላማ አለው አወር ኤግዚስታንስ ሃዝ ፐርፐዝ እዚህ መኖራችን ለዘላለም ብቻ አይደለም እዚህም ምድር መኖራችን የምንናገረውን ቋንቋ መናገራችን በምንኖርበት አገር መኖራችን ከዛ እግዚአብሔር ደግሞ የሚጠቁመን ካለ ኤንወይ ህይወታችን አሁን ያለው ያላላማ አይደለም ይሄን በጣም ማረጋገጥ ይኖርብናል የምታውቁት ቃል ነው ፓስተር ያነበዋል ኤርሚያስ ምዕራፍ 29 ለእናንተ የማስባትን ሐሳብን ያውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሀሳብ ነው እንጂ የክፉ ነገር አይደለም ክብር ለጌታ ይሁን ይሄን ወደ ዋናው ሀሳብ ውስዳችሁ ብታነቡት አማረኛው ትንሽ ዘወር ይላል ምንድነው እኔ ለእናንተ ያሰብኩት ሀሳብ አለኝ እንዲያውም ፐርፐዝ ነው የሚለው ለእናንተ እናንተን በተመለከተ ሀሳብ አለኝ እቅድ አለኝ ይሄ እቅድና ሀሳብ ደግሞ ፍጻሜ ያለው ነው የፍጻሜ ተስፋ ወይም ደግሞ ዴስቲኒ ነው ይላል ይሄ ዴስቲኒ ደግሞ ምንድ ነው ይላል የክብር የፕሮስፔሪቲ ሰላም ማለት ሻላም በነሱ ፕሮስፐረስ የመሆን ቪክቶሪስ የመሆን የተሳካ ሰው የድል ሰው የተከናወነ ሰው የመሆን ሀሳብ ነው ያለኝ እንጂ እናንተን ምርኮኛ የማድረግ ድሀ የማድረግ በባቢሎን ስር እንድትገዙ የማድረግ ሀሳብና ቅድ የለኝም ለእናንተ በጎ ፍጻሜ አስቤላቸዋለሁ ነው የሚለው ባጠቃላይ ለህዝቡ ለእስራኤል ለመረጠው ማለት ነው ለእኔና ለእናንተም ለሁላችን እግዚአብሔር የሰላም ሀሳብ አለው ሰላም ስንል የስኬት የክንውን የከፍታ የክብር ማለት ነው ያ ሀሳብ አለው ጌታ ስሙ ይባረክ ምንም ያላሰበልን ሰዎች አይደለንም ለሁላችንም እግዚአብሔር ምን አለው በሉኝ ንገሩኝ ምን አለው ባለፈው ተነጋግረናል አቅዶ አስቦ አልሞ ወልዶናል ብለናል የእግዚአብሔር ህልም ውጤቶች ነን ብለናል ጌታ ስሙ ይባረክ ዝም ብሎ የሚያደርገው ነገር እግዚአብሔር የለም እንኳን ሰውን ምንንም ነገር እግዚአብሔር ዝም ብሎ አያደርግም ሁሉን እንደ ሃሳቡ ምክር የሚሰራ ብለን ተመልክተናል ስለዚህ እግዚአብሔር ያለ ሃሳብ አይደለም የመኖር እድል የሰጠን ሀሳብ አለው ባለፈው ታስታውሳላችሁ መዝሙር መቶ 139ን አንብበናል የኔ ቀኖች ገና ሳይኖሩ በመጽሐፍ ምን አሉ ይላል ተጻፉ ሀሳቦችን ልቆጥራቸው ባስብ ለእኔ ያለህን ምንኛ ብዙ ናቸው እንዳሸዋ ሆኑብኝ ይላል ዳዊት ስለሱ እሱ እግዚአብሔር ያሰበው እግዚአብሔር አይኑን ከፍቶ ሲያሳየው እንዳሸዋ በስቶ ታየው ቀኖቹ ሁሉ ደግሞ በእግዚአብሔር መጽሐፍ የተጻፉ ሆኖ አገኘው ያ ግን ለሱ ብቻ ሳይሆን ለሁላችን ነው ብለናል ራይ መጽሐፍ ላይ በመጽሐፍ ተጽፎ እንዳለ ስለሚነግረን ክብር ለጌታ ይሁን ስለዚህ ጥሬ ባይገባኝም ተለይቶ ባይታወቀኝም እግዚአብሔር ግን ለእኔ በጎ ሀሳብ አለው መልካም ነገር አቅዶልኛል ባለፈው ስንነጋገር ማንኳኳት ምን ጀምረው በዚህ ነገር እርግጠኛ ስንሆን ነው ብለናል ስለዚህ እርግጠኛ መሆን ያለብን እግዚአብሔር ለህይወታችን ጥሪ አለው ጥሪ የሌለው ሰው የለም ጌታ ስሙ ይባረግ ላይሆን ይችላል ወይም ነቢይ ላይሆን ይችላል ወይ የለማን ወይም የከበደን ህይወት ለመኖር አይደለም የሚጠራው እግዚአብሔር ግን ለእያንዳንዱ ሰው ያሰበለት ሀሳብ አለ ያን የምናውቅበት ጊዜ የተለያየ ብዙ ጊዜ ጥሪ የሚታወ አንዳንዱ ገና በእናቱ ማፀን ሳለ በእናቱ ለእናቱ ይነገራል ይሄ ሰው እንዲ እንዲሆን ጠርቸዋለሁ ወስኘዋለሁ አንዳንዱ ተወልዶ በህፃነቱ ጥሪ ይመጣለታል አንዳንዱ ደግሞ ትልቅ ሰው ሆኖ ብዙ ህይወቱን በተለያየ ጎዳና ከኖረ በኋላ ጥሪ ይመጣል የሁላችንም የህይወት መንገድ የተለያየ ነው ግን ኮመን ነገሮች ምንድን ካላወቅን ለማወቅ ራሳችንን መክፈት በጣም አስፈላጊ ነው እግዚአብሔር ስሙ ይባረክ ማንኛውም ጥሪ ቅድም እንዳልኩት እንድታደርገው የሚጠብቀው ለጠራህ እግዚአብሔር እንደሚገባ መኖር ነው ጥሪ ሁሉ ለጠራን ለእግዚአብሔር እንደሚገባ እንድንኖር ይጠብቅብናል ኢትዝ ኤክስፔክትድ ለእግዚአብሔር ለጠሪው ለእግዚአብሔር ስለዚህ ጥሪውን አወቅነውም አላወቅነውም ለእግዚአብሔር እንደሚገባ መኖር መጀመር አለብን ማለት ነው ያን ጊዜ ነገሮች ክሊር እየሆኑልን ይመጣሉ ትክክለኛ የህይወት ጥሪ እየገባን የሚመጣው ለጠራን ለእግዚአብሔር ለህይወት የጠራን ለክብሩ የጠራን ለመንግስቱ ለጠራን ለእግዚአብሔር በአግባቡ የመኖር እርምጃ መሄድ ስንጀምር ሌሎቹ ጥሪዎቻችን ወደዛ ይመጣሉ ሁሉም ጥሪ መለየትን ይጠይቃል ለእግዚአብሔር እንደሚገባ የምትኖረው ለእግዚአብሔር በመለየት ነው ለጥሪ እንደሚገባ የምትለየው የምትኖረው ለጥሪ በመለየት ነው አንደኛ ተሰሎንቄ ምዕራፍ 2 ቅድም 11-12 አንብበናል ኤፌሶን እንደዚሁ እንደሚገባ ሚል አይደለም አንደኛ ተሰሎንቄ ምዕራፍ 2 ቁጥር 11 እና 12 ላይ ለመንግስቱና ለክብሩ ለጠራችሁ ለእግዚአብሔር እንደሚገባ ለጥሪያችን እንደሚገባ የምንኖረው ለእግዚአብሔር እንደሚገባ ስንኖር ነው እየሰማችሁ ነው እስኪ በሉ አንድ ሰው ለጥሪው እንደሚገባ የሚኖረው ለጠራው ለእግዚአብሔር እንደሚገባ ሲኖር ነው ለእግዚአብሔር እንደሚገባ ትመላለሱ ዘንድ ይላል ጥሪው ራሱ ስፔሻል የሚፈልገዋለ ኤፌሶ ምዕራፍ አራት ቁጥር አንድ ላይ እንዳለው ጥሪው ቅድም እንዳልኩት የህይወት ጥሪ ለእግዚአብሔር የአገልግሎት ጥሪ ራሱ ደግሞ እንደገና በተጨማሪ ለአገልግሎቱ እንድንኖር የሚጠይቀን ነገር አለ የተለያዩ ሃይማኖቶች ይሄን የክርስትና ሃይማኖቶች በተለያየ መልኩ ይገልጹታል ይገልጹታል ለምሳሌ ጥቁር የሚለብሱ አሉ አደለ የከነት ልብስ አንደኛው ክብር ነው ሁለተኛው ሞት ነው ይላሉ ማለት ለዚህ ዓለም ሙች አለው እግዚአብሔር ማገልገሌ ደግሞ ክብር ነው ሽልማት ነው ብለው ያመለክታሉ እና ህብረተሰቡ ሁሉ የሚያደርገውን አያደርጉም ባለመደረጉ ደግሞ አይቀኑም ህብረተሰቡም ተቀብሎታል እኛ ጋር ግን ስትመጡ ያው ልብሳችንም ህብረተሰቡን ስለሚመስል ይመስለኛል ሁሉ ነገራችን እንደዛ መሆን እኛን እንኮ እውነተኛ መሆን ያለብን ክርስቶስ የበራልን አደለም እንደሚገባ ለጠራን ለእግዚአብሔር መኖር ከዛ ጥሪያችን ገብቶን ከሆነ ደግሞ ለጥሪያችን በሚገባ መልኩ መመላለስ ያስፈልጋል ሮሚ ምራፍ አንድ ከቁጥር አንድ እስከ ሁለት ፓስተራን ሁለተኛ ቆሮንቶስ 6ት 17-18 ፓስተር ቁሜታ ነብልኛለን እየጨረስኩ ነው ድንቅ ቃል ንብበን እንጨርሳለን ክብር ለጌታ ሆን ሮሜ ምዕራፍ ቁጥር ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ለእግዚአብሔር ወንጌል ምን አለ ይላል ሊሆን የተጠራ ሰው ሐዋርያ ሊሆን የተጠራ ለእግዚአብሔር ወንጌል ምን አለ ይላል ተለየ መለየት በሉስኪ በሉስኪ በደም በደም መለየት ይሰማኝ ምን ለእግዚአብሔር ወንጌል ምን አለ ነው የሚለው?። ተለየ ይላል አንዳንድ ሰዎች አገልጋይነት ስራፈትነት የሚመስላቸው ሰዎች አሉ እና ዳትስ ክሬቲቪቲ አናይም ዘማሪ ሆኖ ተመሳሳይ የምታዩትበት ምክንያት በቃ ዛሬ ሁድ ነው ጠዋት ሊመጣ ሲል ገልበጥ ገልበጥ አድርጎ መዝሙር ይዞ ከመጣ እዛ በኋላ በቃ ችክ ይሆንባቸዋል ሰባኪም እንደዛው መቶ መናገር አይደል በቃ ይመጣና ለወንጌል ለተጠራበት ሀዋርያ እንዲሆን ተጠራ ለዛ ተለየ ማለት ለዛ ተለየ ማለት ነው ለዛ ዴዲኬትድ ሆነ ማለት ነው የቤተ መቅደሱ እቃዎች ይለዩ ነበር ለሌላ መጠቀሚያ እንዳይሆኑ ማለት ጊዜያችን ለሌላ መጠቀሚያ ሆነ ለካፌ ለሬስቶራንት ከጓደኛ ጋር ሂዶ ቁጭ ብሎ ለማውራት እግዚአብሔር ለዚህ አይደለም አገልጋይ ሰዎች የሚያደርገው ትርፍ ጊዜ እንዲኖራቸው ሌላው ሰው መንግስት መስሪያ ቤት ካምፓኒ ምናምን ሄዶ ሲሰራ ውሎ አገልጋዩ ደግሞ ተኝቶና ስልክ ሲያወራ ከዛ ደግሞ የሆነ ሰው ጋር ሲሄድ ሲቀመጥ ሲነሳ በቃ እንደዛ ሆኖ አዛሊ ሰብክ ይመጣል እሱም ጎስቆሎ መመኑም ጎስቆሎ ጉስቁልና ሲደምር ጉስቁልና ተያይዞ ጉስቁልና ይሆናል ማለት ተለየ ማለት ተለየ ነው በቃ እስኪ መለየት ትበሉ እስኪ አሁን አንዳንዱ አገልጋይ ደግሞ ሐዋርያ ነኝም ብሎ ነጋዴም ነኝ ይላል ለየትኛው ነው የሚለየው እዚህ ጋር ሐዋርያ ነኝ ብሎ ማለት ነው ከዛ እናንተን ደግሞ ሲያይ የሆነ የሆነ ነገር ስታደረጉ እንዴ እዛም አለውበት ይላል ነው እዛም አለውበት እዚህም አለሁበት ህይወታችን ሁሉ በጥሪያችን ዙሪያ መገንባት አለበት ሰይጣን ጥሩ ወጥመዳ ጥምዶ ይጠብቀዋል አንተና ቸርች በኢየሱስም እያልከ ጋንት የምታስወጣ እኔ ክልል መጣህ እና ግባ ይለዋል ሪ እውነት ክልሉ ስትሄዱለት እዚህ እግዚአብሔር ለአገልግሎቱ ምን አርጓቸዋል ጠርቷቸዋል እዚህ አገልጋይ ሆናችሁ እዛ ደግሞ የንግዱ ዘርፍ አለም ላይ ሄዳችሁ ደግሞ ያው መንግስት አፕርሸት ያደረጋል ልክ ነው ያርግ መንግስትማ ያው ስራው ነው ስትነግዱ ባለሀብት ስትሆኑ አንቱ ትባላላቸው አለም እኮ የምታጓጓው እንደዚህ እኮ ነው ሀብት ባለ ገንዘብ ራሱ ደህና መኪና ይዛችሁ ስትሄዱ ሰው ያጨበጭብላቸዋል ስለዚህ ደህና መኪና የመያዝ ፍላጎት ያድራል ከዛ እንትናኩ ባለ ሀብት ነው ሲባል በየመንግስት ስብሰባው ትጠራላችሁ ከዛ የሚሰጥ ሲባል አንድ ሚሊየን ሰጥቻ ትላላችሁ ከዛ አንቱ ትባላላችሁ ይሄ በጣም ያስደስታል ለስጋ ግን የተጠራንበት ጥሪ ይለየናል ለመለየት ነው እየሰማችሁ ነወይ ሁለት ወዶ መክበር አይቻልም ሁለት ነገር አይሆንም ይሄ እኮ ያከብረናል ችግር የለውም የለውም ስለዚህ ጥሪያችንን ልይት አድርገን አውቀን ኮንቴንትድ መሆን ያስፈልጋል በተጠራበት ጥሪ ይመላለስ ይላል መጽሐፍ ቅዱስ ጥሪያችን አወቀን ለዛ የሚገባ እስኪ እንደሚገባ በሉ እስኪ እንደሚገባ ሐዋርያ በተለይ ነቢይ የሚለውንማ ወይ ማራገፍ አለበት አንድ ሰው ነቢይ ለመሆን ነቢይ በጣም የጸሎት ሰው ነው የጾም ሰው ነው ከሰው ጋርም አይገናኝም ነብይ የሚባለው ሰው በየእንትኑ ይሄ ምንድነ ሲኪን አርጎ ዚጋ ጋር አርጎ በየሬስታንቱ እያያችሁ እሱን ተንብብኝ ትላላችሁ ጅል ናችሁ እንዴ እናንተ የለም እንደዚህ አይነት ትንቢት ነቢያት ማለት እኔ በእግዚአብሔር ፊት የምቆመው የቆምኩትን ያው እግዚአብሔርን አለ ኤልያስ እኔ በእግዚአብሔር ፊት እንዴ ሰው በእግዚአብሔር ፊት መቆየት አለበት ድምፁን ለመስማት ጅኒ ካልሆነ በቀር ማለት እሱም ይፈልጋል በነገራችን ላይ እሱም በፊት ይቆይላል ጅኒም ራሱ ማለት እንዴ እኔ በምን አቃለሁ አንድ ሰው ዝም ብሎ ተነድቶ ይሆንልሃል ምናምን ትክክልም ይበለኝ በጥንቆላ መንፈስ ይበለው በሰማይ መንፈስ ይበለው ምን እንደሚነዳው አላቅም እውነት ነው ነገራቸው ነቢያት የሚባሉት ኦድ ላይፍ ነው ያላቸው ኦድ እንግዳ ህይወት ነው ያላቸው ኦፊሱ የሚጠይቀው ማለት ነው እየሰማችው ነው ወይ እንግዳ ህይወት ነው በእግዚአብሔር ፊት መቆየትን ይጠይቃል እግዚአብሔር መስማትን ይጠይቃል መለየትን ይጠይቃል ጫካም ሊሆኑሉ ይችላል በአካል እንኳን ሳይቀር ማለት ነው ከሬስቶራንት ሬስቶራንት ከሆቴል ሆቴል ከቁርጥ ቁርጥ ሆኖ ከዛ ነብይ ትናገር ይሆናል ግን ከየት እንደሚመጣ አይታወቅም እያንዳንዱ ጥሪ የሚጠይቀው ወታደር እኮ ሰው ሲሆን የሚጠይቀው ላይፍ ስታይል አለ አደለ እንዴ አይደለም እንዴ ወታደር የሚጠይቀው አሁን እዚህ እንደምናየው አይደለም ውትድርና ሳይን የምታደርጉት ነገር አለ ሳይኒን ስታደርጉ ወደ ውትድርና ራሳችሁን ስታስገቡ ማመን አለባችሁ የሚፈልገው አይነት ላይፍ ስታይል አለ እኔ አሁን አንዳንዴ የእኛን ሳይ ግን ግራ ይገባኛል ማለት ሪሊ ውትድርና ስልጠና ወስዷል ሰውየው ብላችሁ እንዲ ስታዩት እዚ ሀገር አላቅም አሁን እንደ በደርግ ዘመን ብሔራዊ ውትድርና ነበረ አሁን አንዳንድ ሀገሮች ብሔራዊ ናሽናል ሰርቪስ ተብሎ የውትድርናም ሰርቪስ አለ ለምሳሌ ኮሪያ እስራኤል የናሽናል ሰርቪስ ውትድርናን ይጨምራል እና ብዙ ወላጆች ልጆቻቸው ናሽናል ሰርቪስ ሄደው እንዲሰጡ ይፈልጋሉ አንደኛው የስራ በር የሚከፈተው ያን ከሰጡ ነው የሚቀላቸው ሁለተኛ ግን ውትድርና ኃይለኛ የዲሲፕሊን ቤት ነው እና ልጆቻቸው ዲሲፕሊን ሆነው እና ሁለ ገብ እውቀት የመጀመሪያ ጉዳት ቢደርስ እርዳታ ማድረግ ሰው ቢጎዳ አንዱ ጓደኛው ሊያክመው ይገባል በተወሰነ ደረጃ እየሰማች ነው ደንብ ይፈሰው የሆነ ነገር ቢያጋጥመው እንደዚህ ቢሆነ ሁሉን ነው የሚማሩት እና ልጆቻቸው በቃ የተለየ ስኪል አግኝተው ይመጣሉ የህይወት ዲሲፕሊን ስርአት ተምረው ይመጣሉ ያ የውትድርና ቤት ነው አንድ ሰው ወታደር ሲሆን አለው የራሱ ማለት ነው ለዚህ እኮ ነው አዝማቹን ያስደስት ዘንድ አደለ የሚለው ማንኛውም ወታደር ትርፍ በሚገኝበት ነገር ራሱን ምን አያደርግም ይላል አያጠላልፍም ወታደር የሱ ጥሪው ነው በጣም የሚፈልገው ነገር ነው አገርን መጠበቅ ነው ህዝብን መጠበቅ ነው መስዋዕትነት ነው እየሰማች ነው የአፍሪካ መሪዎች ላቆመ እኔ ዛ ሀገር አገርን አገልግሎ የመጣ ብዙ ቦታ ላይ ቅድሜ አለው ማንኛውም የፐብሊክ ሰርቪስ ውስጥ ማለት ነው ለምን ህይወቱን መስዋዕት አድርጓል ተብሎ ነው እንደዛ የሚደረገው የእግዚአብሔርን ጥሪ ስናገኝ ልክ እንደዛ ነው ግልጽ ነው ይያልኳችሁ ያለው ጥሪው ይዞት ከሚመጣው ደስታ በጥሪው በኩል ከሚመጣ ነገር ውጭ ባለ እንድንጠላለፍ የእግዚአብሔር ፈቃድ አይደለም ተጠልፎ መውደቅ የሚባል ነገር ይመጣል ለማለት ፈልጌ ነው ጌታ ስሙ ይባረክ ክብር ለጌታ ይሁን እየሰማች እንዳለ ተስፋ አደርጋለሁ ሁላችሁም አይደለም እየሰማችሁ ነው ሁለተኛ ቆሮንቶስን አንብበውና ሁለተኛ ቆሮንቶስ ምዕራፍ 6 17 እና 18 ከመካከላቸው ውጡና የተለያችሁ ሁኑ እርኩስንም አትንኩ ይላል ሁሉን የሚገዛ ጌታ እኔም እቀበላችኋለሁ ተለይታችሁ ስትወጡ እኔ ምን አንድ ምሳሌ ያድርጋችሁ ዮሐንስ ወንጌል ምዕራፍ 9ን ማየት ትችላላችሁ አንድ አይነስውር አይነስውር ነበረ በኋላ ማለየውም ኢየሱስ ማን እንደሆነ ፈወሰው ጌታ ኢየሱስ ክርስቶስ ከዛ አገኙትና ማን ነው የፈወሰ በሰንበት እንደዚህ እንደዚህ ብለው ጠየቁት ከዛ እሱ ስለ ክርስቶስ ባያቀውም ድፌ እንዳደረገ እሱ ጻድቅ ነው ጻድቅ ያልሆነ ሰው ይህን ሊያደረግ አይችልም ምናም ብሎ ሲመሰክር ቅድም እንዳልኳችሁ ማለት ነው ከምኩራብ ምን አደረጉት ይላል አስወጡት ይላል ገፍተው ሲያስወጡት ኢየሱስ ሄደ አገኘው አገኘው ክብር ለጌታ ይሁን አገኘውና ቀጣይ ምራፍ ውስጥ አስገባው ማለት እያንዳንዱ መጠራት መለየትን ይጠይቃል እዚህ ላይ ደግሞ ውጡና ምን ያላችሁኑ ይላል የተለያችሁኑ እኔ ያኔ ስትወጡ ምን እላቸዋለሁ እቀበላቸዋለሁ የእምነት እርምጃ ይጠይቃል ስትወጡ እኔ እቀበላቸዋለሁ? መለየት ቁልፍ ነገር ነው ግን ጥሬን ባላውቅስ ለምን ልለይ ለእግዚአብሔር መለየት ለእግዚአብሔር ከተለየንስ በኋላ ምን እናድርግ ፓስተር ፓስተር አረጋ ምሳሌ 3 ከ እስከ ስድስት ፓስተር ቁሜ ደግሞ ዳዊት 37 ከ3 እስከ 5 እናነብና ከዛ ቁመን ጸሌን እንቀጥላለን ጌታ ስሙ ይባረክ በደንብ ስሙ ይሄ ብዙ ጥያቄያችን ይመልሳል ጥሬን አሁን አላወኩም ግን ለእግዚአብሔር እንደሚገባ እየተመላለስኩ ነው ስለዚህ ምን ላድርግ ጥሬን እስካውቅ ድረስ እስክታውቁ ድረስ ማድረግ የሚገባን ነገር አለ እሺ ምሳሌ ምዕራፍ 3 ቁጥር 5 በፍጹም ልብህ በእግዚአብሔር ታመን አሜን ስሙ በደም በፍጹም ልብህ በእግዚአብሔር ምን በል ታመን እሺ በራስህ ማስተዋላት ትደገፍ በመንገድ ሁሉ እርሱን ወቅ አ በእግዚአብሔር ታመን በራስ ማስተዋል አትደገፍ በምታደርገው ነገር ሁሉ እርሱን ምን በል ወቅ እርሱም እርሱ ከዛ ጎዳናህን ምን ያደርግልሃል ያቀናልሃል በራስ ማስተዋል ከመደገፍ ለራስህ እቅድ አላማ አውተህ ህይወቴ እንዲዚህና እዛ ተተኩሶ እዛ ደርሳለሁ ሚለውን እሱን ሳይሆን መንገድህን ለማንስጥ ለእግዚአብሔር ህይወትህን ለእግዚአብሔር አደራ ምን በል ስጥ ሌት ሂም ሊድዩ ይሄ የልዩ ምሪት ወራችን ነው ጌታ ስሙ ይባረክ እግዚአብሔር ሕይወትህን እንዲመራው ምን በለው መግቦት የሚባላለ ዲቫይን ፕሮቪደንስ ይባላለ እግዚአብሔር ነገሮችን በራይ ባይስ ባታይ በህልም ባታውቅ ነቢይ ባይናገርህ እግዚአብሔር ዲቫይን ፕሮቪደንስ አለው ህይወትህን አምነህ በሱ ላይ ስትጥላት እግሮችህ እንዳይሰናከሉ ይጠብቃቸዋል ጌታ ስሙ የተባረከ ይሁን ወደሚያከስርህ መንገድ አይመራህም ወደሚያጠፋህ ነገር አያደርስህም በቃ እግዚአብሔር ያቀረበልህን ጠዋት ተነስተ መስራ ቤት ሂደት ሰርተ ትመጣለህ በእምነት ማለት ነው ግን ህይወትህን ለማን ሰጠህው ለእግዚአብሔር ሰጠህው በእምነት እግዚአብሔር አልጠራኝም በቃ ቁጭ ልበል አትልም ታምነ በእምነት እግዚአብሔር ስሙ የተባረከ ይሁን ድገሞ ፓስተር በደንብ ስሙት በጣም ቁልፍ ነው ይሄን እንደ እንትን ውሰዱት እንደ ሬማ ውሰዱት ስሙት በደም በፍጹም ልብህ በእግዚአብሔር ታመን በፍጹም ልብህ በእግዚአብሔር ምን በል ታመን ምን ብለህ ነው የምትታመነው አርብ ያልነበራችሁ አመልጧችኋል በእግዚአብሔር በጎነት በእግዚአብሔር መልካምነት በእግዚአብሔር ቸርነት በእግዚአብሔር ፍቅርነት በእግዚአብሔር ችሎታ በእግዚአብሔር ብቃት እነዚህ ሁሉ ደግሞ ላንተ ተባብረው እንደሚሰሩ ማለት ነው ትረስት ኢን ማለት ያ ነው እግዚአብሔር ለኔ። እውቀቱ ይሰራልኛል ኃይሉ ይሰራልኛል ጥበቡ ይሰራልኛል ፍቅሩ ይሰራልኛል ምህረቱ ለእኔ ነው ቸርነቱ ለኔ ነው በጎነቱ ለእኔ ነው ጌታ ስሙ ይባረግ ስለ ህይወት በአጠቃላይ ቀና የሆነ አስተሳሰብ የሚኖረን ጋድ ፎርሚ ፎር ሚ ጋድ ፎር ነው እግዚአብሔር ለእኔ ነው በሉ እስኪ በደም ሳላውቅ በመልካም መንገድ ይመራኛል በፍጹም ልብ በእግዚአብሔር ምን በል ታመን እመነው እግዚአብሔር እግዚአብሔር ሁሉ ጊዜ ስናምነው ጣልቃ ይገባል የሚገርማችሁ ነው እኛ ባዝ ነው ጉዳይ ብዙ እግዚአብሔር ግድ የለውም ህይወታችን እኛ ካዝ ነው ስለኛ እኛ ከሆነን እግዚአብሔር ይተውናል ግን ህይወታችን ለእግዚአብሔር ስንሰጠው እና ስንታመነው መፍጨርጨር ስናቆም يان غزي اغزابير اها بلو يگبال معناتنا اشي براسهم ما በመንገድ ሁሉ እርሱ እወቅ ማስተዋልን እግዚአብሔር ይስጠን ኢንስፓይሬሽን ይሁን ማስተዋላችን እየጸለይን ሊሆን ይችላል እያሰላሰልን ሊሆን ይችላል የምናደርገውን ነገር ከልባችን ይፈልቃል ምን ማድረግ አለብን ግንኙነታችን በተመለከተ ስራችን በተመለከተ ነጋችን በተመለከተ ከየት ወደት እይሂድ እግዚአብሔር እራሳችን ስንሰጠው በልባችን የሚያፈልቃቸው ሀሳቦች አሉ በራሳችን ማስተዋል ግን ማለት ብልጣ ብልጥነት ደሞ አለ ካልኩሌቲቭ የሆነ ላይፍ የሚኖሩ ሰዎች አሉ ጎበዞች የሆኑ እነዚህ ሰዎች ወደ ጥሪያቸው ለመድረስ ይቸገራሉ እግዚአብሔር ሊመራቸውም ይቸገራል በራሳቸው ማስተዋል ብቃት ችሎታ የሚደገፉ ማለት ነው እሱ እግዚአብሔር እንዳይመራን ያደርጋል እሺ በመንገድ ሁሉ እርሱ ንወቅ እርሱም ጎዳናህን ያቀናልሃል ለጌታ ሆን ከጊዜ አንፃር ፓስተር ቁሜ መዝሙረ ዳዊት ምዕራፍ 37 ከቁጥ 3 በእግዚአብሔር ታመን መልካምንም አድርግ አባትና ልጁ ናቸው የሚመክሩ ያኛው ሰለሞን ነው ው ዳዊት ነው ነውአን ይነትነው አሄኛው ዳዊት ነው የሚናገር የቀድሙ ሰለሞን ነው እሺ በምድር ተቀመጥ ታምነ ተሰማር። በምድር ተቀመጥ ታምነህ ምን በል የእዕለት ትምህርትህን ስትሄድ ኮመን ሊሰው የሚያደርገውን እያረግን ማለት ነው ለምሳሌ መማር ምሪት አይጠይቅም መማር የግድ ቤዚክ ነው ከዛ ጥሪያችን ካላወቅን ሰርቶ መብላት ሊሰራ የማይወድ ምን አይበል ነው የሚለው አይ ግን ጥሪ አይደለም በቃ ግን ለመብላት መስራት አለብኝ እየሰራሁ እጠብቀዋለሁ እንዴት ታምነ ምን በል ተሰማራ ምንድን ነው የምትታመነው በምድር ተቀመጥ ታምነ ተሰማራ ህሊና ምናምን ሳይወቅስህ ነጻ ሆነ እግዚአብሔር ከአንተ ጋር ነው በመስራት ደስተኛ ነው ግን ጥሪህን እስኪገልጥል ድረስ በእምነት ተሰማራ ጌታ ስሙ የተባረከ ይሆን እግዚአብሔር መንገዱ ይከፈትለታል እሺ በእግዚአብሔር ደስ ይበልህ የልብህንም መሻት ይሰጠሃል በእግዚአብሔር ምን ይበልህ ደስ ይበለ ይሄ በቃ የዴይ ላይፋችን መሆን አለበት በእግዚአብሔር ታምነን ደስ ብሎን በሙሉ ኃይላችን መሰማራት በእግዚአብሔር ደግሞ ደስ መሰኘት ያኔ ዘ አወር ምንድ ነው ማክበር ከሆነ መልካም መስራት አድርግ ያለኝን ማግኘት እና መስራት ከሆነ ዲዛይር እሱ ከሆነ ፍላጎት እሱ ከሆነ እርሱን እግዚአብሔር ይሰጠኛል ክብር ለጌታ ይሁን መንገድህን ለእግዚአብሔር አደራ ስጥ ይላል ጌታ ስሙ ይባረግ በእርሱ ታመን እርሱም ያከናውንልሃል ያደርግልሃል የሚለው ፕሮስፐር ይላል አንተን የተከናወንክ ያደርግሃል ይላል ጌታ ስሙ ይባረግ ስለዚህ ቀጣዩን ጥሪህን እንድታውቅ ጥሬ እንዴት አውቃለሁ በሚለው ትምህርት ላይ የተዘረዘሩትን ባለፈው ማየት ችላለ በሚቀጥለው ጊዜ ካልሰለቻችሁኝ ጥሬን ማግኘቴን ወይም ጥሬን እየፈለግኩ መሆኔን አለማግኘቴን ያስኩት ነገር አሁን እያረኩት ያለው ጥሬ መሆኑን አለመሆኑን በምን አቃለሁ የሚል ሰው ካለ ምላሽ የያዘ ትምህርት ይመጣል ማለት ነው በጥሪና ደግሞ በምሰራው መካከልስ ያለው ልዩነት ምንድን ነው ኪሳራ ያበቃል ማለት ነው ይህ የእግዚአብሔር ብርሃን ወደ ህይወታችን የመጣበት ወር ነው እግዚአብሔር በብርሃኑ ደግሞ ዳይሬክሽን ያሳየናል ጌታ ስሙ ይባረክ ሃሌሉያ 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 ተነስተን እንጸልያለን ተነስተን እንጸልያለን ጌታ ኢየሱስን የግላ ዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ አሁን ይሄን አብረን እንጸልይ እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለ ጠራኸኝ አመሰግናለሁ እግዚአብሔር ሆይ እኔ ኃጢአተኛ ነኝ ኃጢአቴን ይቅርበለኝ መተላለፌን ደምስስልኝ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ ኢየሱስ ክርስቶስ ከሙታን እንደተነሳ ተነሣ በልቤ አምናለሁ ጌታም እንደሆነ ባፌ መሰክራለሁ እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ አሁን ልጅህ ነኝ ይህን እድል ስለ ሰጠኸኝ አመሰግንሃለሁ አሜን